Halo Guys, Valentino Rossi, che bubetera, لم لم انتسى بري، لم لم بيتك ولي سرا، لم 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 قام بيتنا، لم لم يلاني ماتر. لم لم በነገራችን ላይ ዳኒ ታደሰ ቆሞ ነው ይሄንን ፕሮግራም የሚመራው። በጣም ጠንካራ ሰው ነው። የምር ቁጭ ብዬ ነው የምሰማው። አጎቴ ማለት ነው ለበዓል ፍየል አሳረደና ከአራጁ ጋር ብር አልተነጋገረም ነበረ። ከዛ በኋላ ልክ ካረደ በኋላ አራጁ በጣም ውድ ብር ጠራበት ማለት ነው። አጎቴ ምን ቢያረክ ጥሩ ነው? ነፍስ በማጥፋት ከሰሰ። ለነገሩ ጀመር ካንተ ጋር ገነበረሽ በሪያስ ደንግጣሰም። ከዛ ዞር ስል የለችም። ክርስቲያኖ ሮናልዶ እኔ ድሮም ጀምሮ ነው የምወደው። ማንቸስተር ዩናይትድ ደጋፊ እንትን በነበረ ሰዓት የሚጫወት ሰዓትና እሱን ብዬ ነበር ማየው። በድሮ ፎቶዎች በጣም ሳያቸው እንደዛ ነበርኩ። እንዴ ቆይ ድሮ ግራ ይገባኛል። ገብቷላ በዛ ሰዓት እኮ ለራሴ ነው ዘናጭ ነኝ። በዛ ሰዓት ለራሴ ከባጃ ያለኛው ታ የትኛው ነው አዚል። በተለይ ይሄ ትሬክስ ታይታኒካል ሰመጠም ማለት ይሄ ራስ መታት ኪኒን ትውጣለች እና ከፍሎ ነው የሚያመት። ይሄን ጧት ይሄን ከሰክት አራሳን ሲያማቱ ለማለት ነው። እንትን ኪኒን አይደለም ትውጣው ይጋገርላታል በዳቦ መልክ ነው። ኪኒኑ ተጋግሮ ነው ትውጣው ወሻይ። እግዚአብሔር ሁላችንም በፍቅር የተማመንን የምንኖርበት አመት ያደርጋን። ያው ማንንሳቀቅበት ልጆቻችን የትውጡ የትገቡ ብለን ማንንሳቀቅበት። አወላል ድልል ነበር ይቅርታ በፕሮሲዮን ነበር። ኖ ኖ ኖ ሮስተን በቤቱ የሚለው መጻፉ ሁሉም ሰው ካለበት ቦታ ሆኖ ተደራሽ ሆኖ ዘረኝነቱ መገፋፋቱ ጥላቻው ይሄ አለ አይደል? አሁን በጣም ይጨነቀን። በተለይ እዚህ አመት ላይ በጣም ብዙ ነገሮች ሰምተናልና አሁን ለምሳሌ የአንድ ደቂቃ ቪዲዮ ነው የምሰራ። በሁለት ቀን አንዴ ወይ በየቀኑ በየሁለት ቀን በሁለት ቀን አንዴ የአንድ ደቂቃ ቪዲዮ ነው የምሰራ። የአንድ ደቂቃ ቪዲዮ ለመስራት ግዴታ ሌላ ስራ የምትሰራ የማይመስል ሰው አለ። ሻገር ሻሞ ፖድካስት በጣም ትልቅ ነገር ይዞ የመጣ ፖድካስት ነው። ስለዚህ እኔም ተጠብቀው በዛ ጋታም ደግሞ የፖድካስትን ጀመር 22 አመቴ ነው ያስኩበት ቀን ዛሬ። ኦ ማይ ጋድ ወይ ነው ማይ ጋድ ነው ደግሞ የተለያየ ቫይብ ነው ያለን ብዬ አስባለሁ። አሰራረጋችንም የተለያየ ባህል ነው። አሁን አዳማ፣ ሐዋሳ፣ አዲስ አበባ የተለያየ ላይፍ ስታይል ያደግሩ ብዬ አስባለሁ። የሆነ ኮመን ነገሮች ነው አሉ። ኢትዮጵያ ውስጥ ወልጅ ግን የተለያየ ቫይብ ነው ያሳለፍ ነው። ወሎ ሰፈር ነው የገባ ነው። ወሎ ሰፈር ነው ከአምስት ነው አሁን ከረንት ይዛለ ነው እንደዚህ ተጠራርቶ ነው የሚወስደው። ፋንዲሻ ነው ታዚህ ላይ ብርቱካን ሃሎ ሸጋ የምትመጥጥ ከልቤ ገብተሃልና አርፈ ተቀመጥ። ወለላን ሃሎ ዛላ ጥቅሽ ውሃ ነገር በላንዲ ጣፍጠሃልና ክረም ከኔ ከፍር ሽሙና ሽሙና ሻሞ ፖድካስት ነው። እንኳን ለ2017 አዲስ አመት በሰላም አደረሳችሁ። እንኳን አደረሳችሁ ሻሞ ፖድካስት። ሳሚ ድንድ በይ እንጂ አራዳ ያለሽ አሽሽ እኔ ደስ ይላል። ለካሩብ ነው እሺ ሰላም እንዴት ናችሁ? ይህ ሻሞ ፖድካስት ነው። በየሳምንት ሮብ 10 ሰዓት ላይ ወደናንተ የሚደርሰው ሻሞ ፖድካስት እንግዲህ የዛሬ 2017 አዲስ አመት ነው። በአዲስ ስራ በአዲስ መንፈስ ወደናንተ ይሄንን ፕሮግራም ይዘን መተናል። በየሳምንቱ ምርጥ ምርጥ እንግዲህ ቲክቶከሮችን የተለያዩ ተጽዕኖ ፈጣሪዎችን እንዲሁም ታዋቂ ሰዎችን ይዘን ወደናንተ እንመጣለን። የምትፈልጉትን ጥያቄዎች እናንተ ወደኛ ታቀርባላችሁ፣ እኛ ደግሞ ወደሚቀርቡት ሰዎች ማቅረብ እንችላለን ማለት ነው። በድጋሚ ይሄ ሻሞ ፖድካስት ነው። ሻሞ ፖድካስት እንግዲህ ዳኒ ለስስ ለማይሆን አንተ ነሽ
አሪያ ቢት ዛሬ እንኳን ቴንግስቲናት ሻሞ ፖድካስት እንግዲህ በሰፊው ህዝብ ጥያቄ መሰረት ፖድካስታችን ልንጀምር ይችላል። ሻሞ ፖድካስት በጣም ጸደይ እንግዶችን ይዘን መጣለን። ሶሻል ሚዲያ ኢንፍሉዌንሰር የሚቀር የለም፣ አርቲስት የሚቀር የለም። ሌላ ሁሉም ሰው ይመጣል አይደል? ሁሉም ሰው ይመጣል። የማይመጣ ሰው የለም ጋይስ። እንግዲህ ምን እናደርጋለን መስላችሁ? እናንተ መጠየቅ የምትፈልጓቸውን ጥያቄዎች እና እንድንጋብዝ የምትፈልጓቸውን እንግዶችም ኮመንት ላይ በመጻፍ ብዙ ላይክ ያገኙትን ኮመንቶች እየመረጥንም እንግዳ እንጋብዛለን፣ በእናንተ ምርጫ ማለት ነው። እንደገና ደግሞ ሻሞ ፖድካስት ወደ እናንተ ሲቀርብ ዝም ብሎ ብቻውን ፖድካስቱን ብቻ ይዘን አይደለም የምንመጣው። የተለያዩ ጊቫዌዎች አሉ ለተመልካቾቻችን፣ ሰብስክራይብ ለሚያደርጉ፣ ኮመንት፣ ሼር እንዲሁም ደግሞ ከላይ ለጻፉ ሶስት ኮመንት ጽፈው ብዙ ላይክ ላገኙ ተመልካቾቻችን የመጀመሪያው ሽልማታችን ምንድን ነው? ፍቅራችን ልባችን ለማሰጣችሁ። እንደ ጊቫዌ ግን የመጀመሪያው ሽልማታችን የሚሆነው ዶሮ ነው። እንግዲህ አዲስ አመት ነው፣ ከፊታችን መስቀል እየመጣ ነው። ከ17 ቀን በኋላ እንግዲህ መስቀል ይመጣልና የዶሮ ሽልማት አለን። ሁለተኛ ሽልማታችን የሚሆነው ደግሞ አንሊሚትድ ኢንተርኔት ፓኬጅ ነው። ሶስተኛ ሽልማታችን አንድ አመት ማለት ነው አይደል? አዎ፣ የአንድ አመት አንሊሚትድ ኢንተርኔት። እኔ ነኝ የምጽፈው አንድ አመት። እኔ ለምበት እሺ፣ አንድ አመት ሸላሚው እሱ ነው። እኔ የወሩ ነው የምሸልመው። በየወሩ ስለምንሸልም የአንድ አመቱ ምክንያቱም አንድ ሰው ጋር ብቻ ነው ሊገባ የሚችለውና በየወሩ ለሚወዳደው በየሳምንቱ ከፍ ያለ ኮመንታቸው ከፍ ያለ ላይክ ላገኙ እኔ ነገር ኮመንት አርገው ወይም ደግሞ የደስ ያላችሁን የባል ገጠመኛችሁን ነገር ኮመንት አርጋችሁ ብዙ ላይክ ያገኙ ቀጣይ ላይ ይፋ እናረጋግና ኮሙኒኬት እናረጋጋችሁና ኢንስታግራማችንንም ከስራ አስቀምጠናል። ኮንታክት ያደርጉናል፣ ለኛም ደግሞ እንልክላችኋለን። ከዛ በተጨማሪ ግን ምንድነው ይሄ የባል ፕሮግራም እንግዲህ ዛሬ መስከረም 1 ነው። ይሄን ፕሮግራም ወደ ተመልካቾቻችን ምን አደርሰው ዛሬ ኮመንት አድርገው እስከ ሚቀጥለው ሳምንት ሁለተኛው ኤፒሶድ የመጀመሪያው እንግዳም እንጋብዝበት ኤፒሶድ ፈርስት ዋን ኤፒሶዱ ወደ ህዝብ እስኪደርስ ድረስ ባለው ኮመንት አድርገው ብዙ ላይክ ላገኙ ሰዎች ነው ይሄ ዶሮ አንሊሚትዱና የ500 ብር ካርዱ ማለት ነው። ሶስት አሸናፊ ነው የሚኖረው። ግን መጀመሪያ ሰብስክራይብ ማድረግ አለባችሁ፣ ላይክ ማድረግ አለባችሁ ይሄንን ቪዲዮ። እንደገና ደግሞ የደውሉን ምልክቷን በመጫን ኮመንት ከማድረጋችሁ በየጊዜው የምንለቃቸው ቪዲዮዎች እንዲደርሳቸው ኢንስትራክሽኖቹ እነዚህ ናቸው። ይሄንን አሟልቶ እንግዲህ ኮመንቱ ብዙ ላይክ ያገኘ ሰው የመጀመሪያው የፋፋ ሻኛ አለው ዶሮ። በነገራችን ላይ ያሳዩ የዘንድሮ ዶሮ ያው አጥንቱ አይጣፍጥም የሚል አስተያየት ሰምቻለሁ፣ ግን የኛ ዶሮ ይጣፍጣል። የሚጣፍጥ ዶሮ ነው ምስጣችሁ። ቀምሰን ነው ቀምሰን ዶሮ ትጣፍጣለች አጣፍጥም የሚለው ሲክነ እንደ ሸንኮራ ቀምስ ዳይት ላይ ያለሽ ዶሮ ዘናለች ወይ? ኖ ግን ዶሮ በቃ እንዳልኳችሁ ላትም ሻኛ የሚያለው ዶሮ እና ተመልካቾቻችን እንግዲህ አና አሁን የመጀመሪያ የምታደርጉት ነገር ይሄ የመጀመሪያችን ሾ እንደመሆኑ መጠን ማንን እንጋብዝላችሁ ሚለውንም እኔ አሁን ለመጀመሪያ ከነሱ ከተመልካቾቻችን ሀሳብ አስተያየት ብንወስድ ደስ ይለኛል። ማለት ለመጀመሪያ እናንተን በጣም ብዙ ሰዎች አንድ አይነት ተመሳሳይ ነገር የሚሰጡትን ስም እንግዳ አድርገን እንጋብዝ። ብዙ ስም የተጠራ ብዙ ስም አንድ ማን እንዲቀርብላችሁ ትፈልጋላችሁ? በመጀመሪያ እሱን ኮመንት ጻፉልን፣ ከዛ በኋላ በሚቀጥለው እናቀርበዋለን ማለት ነው ያንን እንግዳ። አዎ እኛ ራሳችን ያሰብነዋለን፣ ግን ደግሞ ያው ተመልካች ማክበር ግዴታ ስለሆነ እነሱም ይሄን ፕሮግራም የሚሰራው ለነሱ ስለሆነ ለመጀመሪያ ከነሱ ይሁን ቢሆን ከነሱ የሚመጣውን ሰው እነሱ የሚፈልጉት ያው ግን ማድረግ ምን ይችላል ማምጣት ምን ይችላልቸው ሰዎች ነው እዚህ ጋር እና መጥራው። ሁሉም ሰው የራሱ ፍላጎት አለው፣ ግን ምን ይችላል እነሱ ከጠሯቸው ሰዎች መካከል ምን ይችላል ማግኔት ምን አክሰስ ማድረግ ምን ይችላል ሰው ካለ የትኛውም ሰው ይመጣል ብለን እናስባለን። ኢንተራክሽን ከነሱ ጋር ለመፍጠርም እና በእናንተ ጥያቄ መሰረት እናንተ የምትፈልጉት ሰው ብቻ ነው እዚህ ጋር ከች ምናረጋው። እኛም ያሰብነው ነገር አለ ያ ቢለን ነው እስኪ በነገራችን ላይ ዳኒ ታደሰ ቆሞ ነው ይሄንን ፕሮግራም የሚመራው። በጣም ጠንካራ ሰው ነው። የምርኩት ቢሆን ነው ማለት ነው። ባይዘይ ቁመት እንደሚበልጠኝ ግን ተናግራችሁ ደስ ይለኛል። ትንሽ ኤግዛጀሬት አልሆነም ግን ምኑ የዳኒ አጭር ማለት ይባል የምር ያው ያ አይ በአካል አገኘሁት እና በአካል ሳገኘው ያን ያህል አጭር አይደለም፣ በጣም አጭር ነው። አይ እንደዛ መታሳጭ አይደለሽ ምን ወንድ ልጅ ችግር የለም። ዋናው ሳሚ ሙኩ መልከኛ ነው። አይ አይደለ ወንድ ልጅ አጠረ ረዘመ ለውጥ የለውም ብዬ አስባለሁ። ሳሚ ሲሶ እኮ እንዴት ነው ወል ቆንጆ ነው። ሳሚማ ቆንጆ ነው ይልገል ችግር የለም ወንድ ልጅ አይደለም
ወንድ ልጅ ከጉማሬ መለሰ ካለ ለጂ ነው ከጉማሬው ነው ከሱ መለሰ ኖ አሁን ከዛው እጪ እኔ በጣም የሚያዝናናኝ ነገር ምንድነው ዳኒ ብሬስ አሳስሯል አይታችኋል እና ቆሞ ነው ያሳስረው አልተኛ አልተቀ አልተኛ ምንም አላደረገ ግን ዳኒ ብሬስ ታስር እንዴት ነበር አዎ እስቲ ነበረው ነው እኔ ታን ገራ እስቲ ኖርማሊ ነው ልደስ ለ ገጣጣ ነበር ለምን ነው ያሳሰርከው ትንሽ ፍንጭት ነገር ነበረች ምን ጥልን ብርድ እየመጣ ይዘነበረ እዚህ ፊት ላይ ፍንጭት ስለሽዋል በነገራችን ላይ ዘፋይም ቢሆን ቅጂ ነው ይመስለው ሙሉ ፍንጭቶ ነው ሙሉ እኔም ብቻ ሮስት አታድርጉኝ እንጂ ችግር የለም በነገራችን ላይ ያ ሙሉ ሮስት ተደረክሶ አይደለች ሳስልጥስ ግን አፈጫለሁ ብዙ ጊዜ እንደዚህ ሳስልጥስ ታለንት ባለ ብዙ ታለንት ነው በነገራችን ላይ ሮስት ብቻ ነው አሁን ግን ገጥሟል ምናምን ግን አይደለም የምሬ ነው ለማስተዋወቂያ ነው እንዲሁ ከፍለህ ነው ብሬስ የታሰረው እንዴት ነው አሁን ኦሬዲ ቀጠሮ አለ ሰኞ ማክሰኞ ላይ ነው ኔክስት ከተራለ ረጅም ጊዜ ሆነ አሁን ከፈታ ነው የሚሆነው ኦይ ይፈታል ዋስ በምን ኬዝ ነው ገባ ባማክሩ ተቀንሶልኛል ወዲያው ወደ ሁለት አመት ሳቀው ሁለት አመት ሆነኝ ብሬሱ ማለት ነው እኔ ዳዲ ሳገኝክ ጥርስና ላይ ነው ማለት ነው የሁለት አመት ፍርደኞች ናቸው አይኔ ልብህን አይኔ ነው አይኔ ነው ተባይዘው ማለት ነው የዳኒ ልቅ በነገራችን ላይ ዳኒ አይኑ ነው በቃ ጎላ ብሎ የሚታየው ኦኬ ያምራል ያምራል አይኔ ያምራል ትልቅ ነው እንዴ እንደሚባለው ጋይስ ኮሜንት ላይ ጻፉልኝ ያምር አይኔ ትልቅ ነው በጣም እንዴ ትልቅ ነው ወይ በጣም ትልቅ ነው እንዴ እግዚአብሔር ትልቅ ነው ግን ማለት ነው ራሳችን አላስተዋወቅናቸው አይኔ ትልቅ ነው ወይ አይ ላይን ባንካውን ጨፍኖ ነው ያያልኩ አይ ላይን ባንካውን አይኔን ተራዝጂ ሞት ሃያ ሰው አይበታል ምናምን ሲኒማ ሃያ ሰው ያይበታል ወይ ትልቅ ነው ሲኒማ እኮ የአምስት ሰው ነው የሚከፍለው አረ ሳሜልት ሃያ ሰው ያይበታል እንደዚህ የአንድ ሰው ስፖርተኛ ነኝ ባይዘው ያ ቢታ ያለሻ አዎ በጣም ሰራለ እሺ ለማንኛውም ራሳችን እናስተዋውቅ ሚገርማችሁ ጨዋታችን በጣም ከመብዛቱ የተነሰገናብ ሰብሰብ አርገን ከዳኒ ራስህን አስተዋውቅ እስቲ ከዳኒ ከታላቅ ይጀምር ዳኒ ሮስ ባላለው እንግዲህ the one and only rose master in Ethiopia the greatest of all time the goats me እንግዲህ በሻሞ ፖድካስት ጻዲ ዛዴ ነገር ይዘን ከችናላለን አን እንግዲህ ያ ቢ ኩን ባላለው ቲክቶክ ላይ እኔ ግን ያ እኔ ግን አላልኩኝ እሺ እኔ ግን ያው እንግዲህ እኔ ያ ቢኩን ባላለው ቲክቶክ ላይ እንግዲህ ቀልድ እየነገርኩኝ በማታግ ታወቃለሁ አሁን በዩቲዩብ መጥቼላችኋለሁ ትክክለኛ ስሜ ያብስራለማየው ነው ዳኒ ትክክለኛ ስሜን አልነገርከንም ዳንኤል ታዲሴ ኤን ኤን ዋጣት አይዳ ከመገብ በፊት ማለት ቀደምት ይዋጣሽ ነበር ማለት መዳይት ኦኬ እኔ ሳሙኤል ተስፋ ይባላልሁኝ ያው ቲክቶክ ላይ እንደ ዳኒና እንደ ያ ፌመስ ባሉንም እየተንቀሳቀስን ያለ ነው ግን አሁን ለሻሞ ፖድካስትን እንግዲህ ወደናንተ ይዘን መተን የተለያዩ ሰዎችን እንግዶችን በማቅረብ እናንተን የሚያዝናኑ የሚያስተምሩ እንዲሁም ደግሞ እናንተ መጠየቅ ማወቅም ስለዛ ሰው ማንነትም ህይወትም ብዙ ነገር መጠየቅ ማወቅም ትፈልጉት ነገር በግላጭ ያወራን ይጥያየቀን ያዝናናን የተዝናናን መንቆይበት ፕሮግራም ነው የሚሆነው በጣም ደስ ብሎኛል ሶስታችሁም ዛሬ አብረን በዚህ አይነት ሁኔታ ስለተገናኘን በዛ ላይ ደግሞ መስከረም አንድ ነው ሁሌ ሰዎች በአመት በገባ ቁጥር ሁሌ እቅድ ያቀዳሉና እኛም እንግዲህ ይሄ ጥሩ እቅድ ነው ብለን የጀመርነው ይሄን ፖድካስት ሻሞ ፖድካስትን የሚቀጥለው አመት መስከረም 18 እንደዚሁ መስከረም አንድ ላይ እንግዲህ እንደ እቅድ ያስቀመጥነው ይሄን ያ አንድ አመት ላይ ሰራናባቸው ነገሮች ይዘን ሰብስበን ደግሞ ሻል ባለ ሁኔታ በተለያየ ነገር ከእናንተ ጋር እንገናኛለን ብለን እናስባለን እስከዛው ግን ሻሞ ፖድካስት በዚህ መልኩ የባል ፕሮግራም ተጀምሯል ልክ እንደ መግቢያ ፕሮግራም እንደሆነ ደግሞ የኛ ሰብስክራይበር ያረጉን ፎሎወሮቻችን ደግሞ ኮሜንት ላይ ለራሳቸው ለሚቀጥለው አመት ይሄን ነገር አረጋለሁ ብለው እቅድ ያረጉ ኔክስት አመት ላይ እንግዲህ የሩብ አመት ግምገማ የአመት ግምገማችን ላይ መስከረም አንድ ላይ መጀመሪያ ኤፒሶድ ላይ ኮመንቶቹን እያነበብን ማሳካታችን እንግዲህ አሁን ያዘጋጀንላችሁ ፓኬጅ አሁን ለበዓል የተባለው ለበዓል ነው ከዚህ በቀጣይ ደግሞ የተለያየ ኮመንት ጽፋችሁ ላይካችሁ ብዙ የሆኑ
ተመልካቾቻችንም ደግሞ በተለያየ መልኩ ጊፍት እንሰጣችኋለን ማለት ነው። ከኛ ጋር መሳተፋችሁን እኛም ደስተኛ እንደሚያደርገን እንድታውቁት ነው ይሄ ሽልማቱ ጊፍት እንሰጣችሁ ማለት ነው። ዛሬ ደግሞ የመጣ ነው በደንብ ራሳችንን እንድናስተዋውቃችሁ ነው እና ደግሞ ጉዳችንን ልናወጣ ነው ዛሬ እርስ በርስ ትንሽ ሮስት እንደራረጋለን። የዛሬ የኛ ኮምቢኔሽን ደስ የሚለው ደግሞ ማለት ነው እኛ አዲስ አበባ ነው ያደግኩት። ሳሚ አይ ቲንክ አዳማ። አዎ ሐዋሳ። ሐዋሳ አያ ከሶስት ቢር ቢር ሰዎች ባይሉን ቢር ነይ ሳሚ ደብራለ ነኝ አይደል ሲያብያችን ነኝ አልበልክም ያገርልኝ ለገርልኝ አጥልኝ ነገራችን ላይ ሰው አናምን። እሺ በማሬ በማሬ ተንቀጠቀጠሽ አንተ ፈልገው እና በጣም ደስ የሚል ነው። ከሶስት የተለያዩ ከተሞች የተለያየ ያኗኗር ስታይል ካላቸው ማህበረሰቦች የተለያየ ደግሞ ብሔር ብሔረሰቦች በፍቅር የሚኖሩባቸው ሶስት ከተሞች ላይ ነው ሶስታችንም የመጣ ነው። ዳኒ እንዳለው የአዲስ አበባ የሸገር ልጅ ነው። እኔ ደግሞ ናዝሬት ወይም አዳማ ነው ተወልጄ ያደኩት። ያብ ደግሞ የሐዋሳ ልጅ ነችና የራሱ ያለንም ከለር እንዳደግንበት ማህበረሰብ እንዳደግንበት ቦታ በጣም የተለየ ደስ የሚል ነገር አለውና ከሶስታችንም እንደገና ደግሞ የሚመጡትም ሰዎች እንግዳ ሆነው የሚመጡት ከተለያየ ቦታ የተለያየ ማንነት ያላቸው ሰዎች ናቸውና እዚህ ፕሮግራም ላይ ዘር፣ ፖለቲካ፣ ሃይማኖታዊ ነገሮች አይነሱም። ጀስት የትኛውም እድሜ ክልል ያለ ሰው በነጻነት ሳይከፋው ሳይጎረብጠው ለመዝናናት ብቻ ብሎ የሚያዩ ፖድካስት ነው ሻሞ ፖድካስትና እነዚህ ነገሮች አንነካካም። ከዛው እጪ ግን ሁሉም ሰው ይመጣል ደስ የሚል ነገር እናሳልፋለን። እንዲሁም ደግሞ እንዳለችው ያብቀድም የኛም ተከታዮች የኛም ፎሎወሮች ሰብስክራይብ ያደርጉ ቤተሰቦቻችን በየሳምንቱ በጉጉት የሚጠብቁት ፕሮግራም እንዲሆን እናስበን ነው ማለት ነው። እንግዲህ ምን ተላልክ ዳኒ? አያው ከተለያየ ኤሪያ ነው ወጣታችን ደግሞ የተለያየ ቫይብ ነው ያለን በያስባለው አሰራረጋችን በተለያየ ባህል አሁን አዳማ ያዋሳ አዲስ አበባ የተለያየ ላይፍ ስታይል ያደግሩ በያስባለው የሆነ ኮመን ነገሮች ነው አሉ ኢትዮጵያ ውስጥ ወልጅ ግን የተለያየ ቫይብ ነው ያሳለፍ ነው። ሳሚሽ አዳማ እንዴት ነበር? ስለ አዳማ ንገረን ነው ትንሽ እንደዚህ ተራ በተራ እንጠይቅ ዛሬ ኔክስትኛ ብቻ ነን የምንጠይቀው ዛሬ ግን ተራ በተራ ራሳችን እንጠይቅ። አዳማ እንዴት ነበር ኤሌመንተሪ ምናምን? አው በጣም በነገራችን ላይ አወላል ድልል ነበር ይቅርታ ቦፕራሲዮን ነው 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 እኔ ታይካ ወላል ችግር የለም ማዘር በሚጥ ነው ሁላችንም አምስት ልጆች ነን ያለን አምስታችንንም በሚጥ ነው የወለደችውና ኦፕራሲዮን ነው እኔ በሚጥ ነው የወለደው እሱ በኦፕራሲዮን ነው ነገሩ ላንተ ደስ እንዲለው ከላይ ብቻ ግን እኔ አዳማ ላይ ነው ተወልጄ ያደኩት። አዳማ በጣም የፍቅር ከተማ ነው መጥቶ የሚያቀ ይኖርባት ወይም ለመዝናናት ወይ ማለት ነው። አንያ ለጥቅም እስኪ ይመጥቻለ በቃ በጣም ነው የሚጸለው ሰው ምናምን ሌላ ታሪክ ነው ምናምን ቫይቡል ሙስ ከአዲስ አበባ ጋር ተመሳሳይ ነው በጣም አንድ አይነት ነው አንድ አይነት እና ህዝቡ በጣም ሰው ወዳድ ነው። ማንንም ሰው መጣ እንደ ቤተሰብ ነው የምትሆኙ። የመጀመሪያውን ስቴጆች ብቻ አልፈሽ ይሄ ማለት ራሱን የሚቆልል ምናምን ሰው ብዙ እንትና አይደለም እርድና የሚባለው በቃ ዛ ነው ቫይብ ያለው አይደል በቃ መነሻው ነው የእርድናምና ብዙ ያራዳ ልጆች እዚህም አርቲስቶች እንኳን በታነሳ ብዙ ለልክ አርቲስቶች ያልከን ወርደና አላልኩም። የራሳችን ልጀምር ወይስ ዝም ብላ የራሱን ያወራችሁ ትሬ የራሳችን ነው። አሁን ሁሉም በየከተማው ሁሉም አራዳ የትኛውም ቦታ ከየትኛውም ክልል ይምጣ የነቁ ሰዎች አሉ። በስልጣን ላይ በለው በአርቱ ላይ በለው በተለያየ ተጽኖ ፈጣሪያቸው ነው በተለያየ ቦታ ይመጡ ብዙ ጥሩ አሳሰብም አነጋገርም አመለካከትም ያላቸው ሰዎች አሉና አዳማ ላይም ስታዩ በጣም ብዙ አርቲስቶች በል ሙራን በል ብዙ ገጣሚዎች ስነ ጽሁፍ ላይ የሚሰሩ አሁን በቅርቡ በእኛ ኤጅ ካለ ተስፉ ፍራሽ አዳሽ ከኛ ጋር ቤተሰብ መምሪያ ይሰራ ነበርና ከዛ የወጣ ነው። እነ ዘሪውን አስማማው ወንዶች ጉዳይ ላይ የሚሰራው እነ ሰራይት ፍቅረን ቤቢ ምናም ስትል ብዙዎቹ ከዛ የተነሱ ናቸው። ብዙዎቹ ከዛ ነው የመጡትና ሶሪ ሰራይት ፍቅረ ያልኩኝ ሰራይት እዚህ መሰለኝ ግን ብቻ ቤተሰብ መምሪያ ይሰራ ስለነበር ነው ሰራይት ያልኩኝ ትግሬ ወስደናል አሁን ቢሰሩልኝ መካየ ነው ትግሬ አይ ሳይሆን ቻሉኝ ነው ይቸነጅላል። እና እኔም አዳማ ነው ተወልጄ ያደኩት። ሞቃት የሚባል ያየሩ ሁኔታ ያላት ነች። ጥርሳችን ብልዝ ነው አብዛኞቻችን ምናልባት አሁን ያለው ጄኔሬሽን ካልሆነ በስተቀር አብዛኞቻችን የውሃው ጉዳይ ነውና መለያችንም ነው። ስንስቅ ብዙ ሰው ወይ ወንጂ ነህ ወይ ሐዋሳ ነህ ወይ ናዝሬት ነህ ትባላለህና የጥርስ መታወቂያ ነው በቃ መታወቂያችን ነውና በጣም የምወደው ከተማዬ ነው። እንደ እኔ የሚገርመው ናዝሬት ብቻ አዳማ ብቻ አይደለም የኖርኩት
ወሊሶም ኖር ያለው አዲስ አበባ ኖር ያለና ሶስቱም ጋር ያለውን ያኗ ኖር ስታይል በጣም ሞደው በጣም ደስ የሚል ነገር ነውና እኔ ያዳማ ልጅ ነኝ። ዳኒ ስለ አዲስ አበባ ሐዋሳ ላይ ነው መጨረሻ ላይ ባወራሻ ረዝም ምላረገው ስለምችል ስለ ሐዋሳ ሰው ተዋኛለሽ እዋኛለሁ ልክ እንደት ቆይ ዋና ትችላለህ እንዴ? ይችላለሁ የሐዋሳ ልጅ ሆኜ አሁን ስለፈረሽ ዋናው ስጋባ ዋው ይላል ዳኒ ሳፈፋላል በቤድሮ ፎቶዎቼ ብታዩ ቅጥነቴ አባቴ ቅጥነቴ ቅጥነት እንዳይመስላችሁ። አሁን ወደዛ መመለስ ፈልጋለሁ። አንተ ስለ አዲስ አበባ አዲስ አበባ ነገር ታሪክ ነው ኦሬዲ ሀገራችን ናት። አሁን እኛ አዲስ አበባ ግን ስለ ኖርክበት ሰፈር ያራዶሽ መፍለቂያ ነች አዲስ አበባ። እንግዲህ ጉለሊ ታውቃታለህ? አዲስ ገበያ ሲማዘጋጃ ላዛሪስ ኩርቲ ታካባቢ ነበር ያደግኩት የተወለድኩት ምዛውን ያደግኩት ከዛ እድሜ ለትምህርት ወደ አስፋልት ወጣው እዛው ነው ግን እና ያው ላዛሪስ ኩርቲ የሚባል ትምህርት ነበር የተማርኩት ከልጅነት ጀምሮ። እንግዲህ ፎቶ ታያችኋል አስፈላጊ ከሆነ ሳሚ ታውቂያለሽ? አንደኛ ነበር ሞት ሲሸለሚያል ሳሚ ሲለቀቁ አንደኛ ነበር ቀድሞ ቤት። አይ የምር በጣም ትምህርት ጎበዝ ነበር እግዚአብሔር የምር አለ ትምህርት ኤሌመንተሪ ልጅ ብታይ ሃይ ስኩል ልጅ ብታይ ያኔ አለ እዚህ ተለጠ። አዎ በጣም አስቸጋሪ ተብሎ እንደሱ እንዳትሆኑ ሲሸለማል ፎቶ ሲያሳያችሁ ይችላል። አረ እኔ ተይ ኢንፎርሜሽን አለ ልደውል ዳንኤል ደመነ ጋር ልደውል የፈለኩ ሰው ጋር ዞርበለ ጎበዝ ነው አንደኛ ነው ተጠጥ ከስንተኛ ክፍል ጀምሮ ነው ያቆንከው? ሞታቱ ዘሚ ብቻው ነበር እንደሚማረው እኔ ግን ይፋረጋል ለመሰላችሁ አሁን እንደዚህ አይነት ነገር ሶሻል ሚዲያ ላይ ሆነን በብዛት የምገልጸው በቃ እኔ ጀስ ሰውን ኮንቴንቲን ብሎ ስለተከተለኝ ሰውን ኢንተርቴን ማድረግ ነው። ስለዚህ እኔ ሪሊ ሆነ የራስ ሪሊ ሆነ ነገሩን ለሰው ይፋ ማድረግ አስፈልጋ አይደለም። ሰው ዝም ብሎ ቀልዱን ስለፈልጉ ስለሚከተ ባክግራውንድ ይምናም ነገር አሁን ነገርም ባይሆን እኛ ምንድነው ከሌላ ምን ነገር ነው እንደ አዲስ እንስማ ያቪኮ ገግሞ ታቃለ ይችላል ምንም እኮ አንድ ላይ ኮዲንሶቻችን ጋር አንድ ላይ እንስማ አንደኛ ነበር ሞጣው ኤሌመንታሪ ተማሪ ያለው ጀምሮ ላዛሪስ ኩርቲ ነበር የተማርኩት። ከዛ እስከ 10ኛ ክፍል ላዛሪስ ተማርኩኝና 11ኛና 12ኛ ደግሞ ሴንት ሜሪ ትምህርት ቤት ገባሁ። የሴቶች ትምህርት ቤት ነው እሱ። ክላስ ውስጥ አንድ ሰባት ወንድ ምናምን ሆነ አንድ ክላስ ውስጥ ተላጫሪ ረጃይ ክላስ ውስጥ ስንት ወንድ በደለው? ሰባት ወንድ ምናምን ሰባታችሁ ብቻ ስንት ነው አጠቃላይ ተማሪው? 38 ምናምን ሰባት ወንድ ብቻ ሰባት ወንድ ያው ሁሉ ሴት ሰባት ወንድ ብቻ እና አንድ አስተማሪ አለ ወንድ አብዛኛው ሴት አስተማሪ ነው እዛ ያለን። ኦኬ እሺ ኦኬ ሴቶች ትምህርት ቤት ነው እንደገባችሁት? አዎ 11ኛ ክፍል ላይ ሴቶች ትምህርት ቤት ገባሁ። ኦኬ ከዛ እሺ ከዛ ያው ትምህርት ላይ አሪፍ ነበር እንንቀሳቀሳለን ያው ሁሉም ቫይብ ላይ ነው ያለ ነው ትረባው ምናምን ክላስ ውስጥ መናዘጋጅ ነበር 9ኛና 10ኛ ክፍል ተማሪ ቅጽል ስም አሁን ምሳን ክላስ ውስጥ 10 ምናምን ተማሪ እስካሁን ድረስ በዛ ቅጽል ስም ነው የሚጠሩት። ያው ለዚህ አይሆንም ኦኬ ከበር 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 ንቅጽል ስም እናወጣላችሁ ክላስ ውስጥ ያው ቀልዱን ማለ ምንሆኑ ሁሉንም አንድ ላይ ነበር እናስቀይደው። አይ እኔ ለመናገር ቲክቶክ ላይ አሁን ቀደም ስላለ ነው አንተ በምትወስደው ኮንቴንት ነው ለቲክቶክ ለአው ሰው ጀጅ የሚያደርግህም እንት የምትለውና ዳኒን በአካል ሳገኘው ቁም ነገር ብቻ የሚያወራ አይመስለኝም ነበር። እውነት ለመናገር ሳገኘው ግን ቁም ነገረኛም ነው። ኦ ቀልድ ብቻ የሚያወራ አይመስልሽ ነበር? አዎ በቃ ዝም ብሎ ሮስት የሚያረግ ቀልድ ሳይቀልድ ልበለው ሮስት ማለት አሁን ሲሪየስ የማያወሩ ሰዎች ሲሪየስ የማያወሩ አዎ እንደዛ ነበር የሚመስለኝ ግን እውቀት እንዳለው ያስታውቃል። ቴንክ ዩ ሮስት ሮስት እንዳያረገኝ እኮ ሰው ደጅ ያረጋል። ሶሻል ሚዲያ ሽሩ ምንድን ነው አሁን ለምሳሌ የአንድ ደቂቃ ቪዲዮ ነው የምሰራ በሁለት ቀን አንዴ ወይ በየቀኑ በሁለት ቀን አንዴ የአንድ ደቂቃ ቪዲዮ ነው የምሰራ። የአንድ ደቂቃ ቪዲዮ ለመስራት ግዴታ ሌላ ስራ የምትሰራ የማይመስለው ሰው አለ ፉል ታይም የሚፈልግ የሚመስለው ሰው አለ። አዎ የግል ስራ አለው ዳኒ ንገራቸው እንጂ እኛ ነው የምሰራው። እሱን አውቃለሁ የተሻለው እሱን አለ ንገራቸው ለተመልካቾቻችን በደንብ እንዲያውቁ ስለምፈልግ ነው። በማድረግ ተመርቀን ነው እንግዲህ ኢንተርናሽናል ሺፒንግ ላይ ነው እየሰራን ያለ ነው። ከሱ እንግዲህ ጎን ለጎን ነው ላይቭውንም ተፍተፈ ምንለው ቲክቶክ ላይም ኮንቴንቶችን ክሬት የምታረገው። ግን ኮንቴንት ክሬት ለማድረግ ምንም ነገር ታይም ምናምን ነው አንድ ደቂቃ በ48 ሰዓት ውስጥ አንድ ደቂቃ ቪዲዮ ፖስት ማድረግ ነው። በቃ ቀላል ነው። ይሄን ያህል እንትን የሚል አይደለም። የ10 ደቂቃ ስራ ነው። ኮንቴንት አስባለች ቀጥታ ያው አሁን ዋናው ነገር ታረጋለሽ ወደ ስራት ይላል። ከ48 ሰዓት በኋላ ነው የምታረገው
ከሲስተም ላይ ለመውጣት ኮንሲስተንሲ ያስፈልጋል። እንደገና ዋናው ነገር ግልጽ ስራ ያስፈልጋኛል ማለት ነው። እንትን ነው ሰው እዚያ በተለይ ቲክቶክ ፕላትፎርም ላይ ሲያይ አንተን ጀጅ የሚያደርገው እዛ ጋር በሚያይ ማንነት ነውና ከዛ በኋላ ያለው ላይፍ ያብዛኛው ሰው ግን ሌላ ነው። አሁን ለምሳሌ እንዴ ቲክቶክ ላይ ግንተናቸው አግሬሲቭ ይሆኑ ወይም ይሆነ በጣም ቀልደኛ ይሆኑ ወይም ይሆነ ለከም ለህብረተሰቡ ይሆነ ሌላ እይታ የሚያሳዩ ሰዎች ይሄ ትክክለኛ ህይወት ላይፍስታይላቸው ላይ ስትመጣ ደግሞ ሌሎች ሰዎች ሌላ ታገኛቸው አስረግጣለሁ። በጣም አብዛኛው አይመስልም ሶሻል ሚዲያ ላይ ያለው ካራክተር ነው። ሰውም ደግሞ ካራክተር እንደሆነ ይረዳ ተከታታይ አብዛኛው ራሱ ባለፈው ያረገ ነገር አለ አይደል? ሰው ብዙ ጋር የምትሰሪው ነገር ካራክተር እንደሆነ አይረዳው። አሁን ከጓደኞች ጋር የተዝናናው ሊሆን ይችላል። ይሄ በቃ ማይሆን ቦታዎች ስለ በቃ ይመጥና እስቲ ቀልጅልን ምናምን ገብቷል። ሰው ዝም ብለ በቃ ይርክመት ቀልድ ምናምን ነገር ይመስላል። እና እና ቀልድ መንገድ ላይ ምናምን ጋርዶች ምናምን አሁን ሞስታርገን አርጋቸው ቆይ 200 ሜትር ራቀብዬ ነው ሮስተር እዛው ላይ ነው ገብተህ ላጥተላለ እዛ እኔ ሰምታቸው ራይድስ በር ላይ ሆነ ደው ላይ ሮስተር አታረግም ስልክ የተቀበለ በጣም ከባባር ሰዎች ሮስተር ግን ይኛል ምናምን ይኖራል እንዳልኩ እኮ ነው። አሁን እኛ ሀገር ላይ ብዙ አልተለመደም ይሄ የሮስት እንትኑ እንጂ ሌሎች አለሞች ላይ ትልልቅ ፌመስ ሰዎች ሁሉ በትልቅ ቴሌቪዥን ቀርበው ሮስት ያደርጋሉ። ግን እኛ ሀገር አልተለመደም። ግን አሁን ብዙ ሰው እንት ነው አንዳንድ ይፈራ ይልቀቅ ነው የሚለው ተሻለ ሮስት ሲደረግ አንዳንድ አው ምክንያቱም ያንተን ቪዲዮዎች ለሰምበዲ ለሆነ ሰው ብቻ ብለህ የምትሰራው አይደለም አድሬስ ያደርጋል ብዙ ሰዎች ስልክ ያለው ሰው ሁሉ ቲክቶክ ሲከፍት የሚመጣ ነገር ነው። እና እነዛን ሁሉ ማገናዘቡ አንዳንዴ ከኛም በታች ያሉት የሚያድጓሉ ከኛም በላይ ደሞ ያሉ ከነሱም በላይ ደሞ ያሉና ማማከል ነው እንጂ እንዳልኩ ብዙ ሰው ይዝናናል። እኔ በነገራችን ላይ ባለፈው መርካቶ ሄደን ነበር እኔና ዳኒና እንደ ጓደኛም ደስ ይልሻል ብዙ ሰው ፖዚቲቭ የሆነ ነገር ነው ያለው። ባለፈው ምን እንደዛ ስቴት ይሰጣል እኔም ሮስት ልጀምር እንዴ አልኩኝ። ሁሉም አይነት ሰው ይነታ በቃ በጣም ደስ ይላል። ሁሉም አይነት ኤጅ ትልቅ ሰው ይምናምን ገረመኝና ሁሉም በተለያየ ኤጅ ላይ ያሉ ሰዎች አሪፍ ነገር ነው እሱም ይነግሩትና ኢንተርቴይነር ነው ያዝናናል ማለት ነው። አዎ ችግሩ ሬስ ሃይማኖት ብሄር ውስጥ ነው ገብቻለሁ። ዳኒ ሮስት ምንድን ነው ይባል ማንንም ያቆልና ሮስት ስሙን ራሱ ሲጠሩ ዳኒ ሮስት ዳኒ ሮስት ነው እንትና ባለፈው መንገድ ላይ ሄደን ያወራን ነበር። ቲክቶክ ላይ በጣም ብዙ የሚቃወም ሐሳቡ ነው ሁሉም የራሱን ሐሳብ ነው የሚሰጥከው። እኔ አሁን አልቃወም ሲሳደቡ ምናምን ገብተው ሲሳደቡ ምንም አይደለም። ሰው የራሱን ስሜት ማውራት አለበት ብዬ አስባለሁ። ግን በጣም ውጥት ያለ አሁን ስድብ ማይሆን ደስ ማይል ስድብ ሲሳደቡ እናደዳለሁ። አንዳንዴ የራሳችሁ ችግር ነው እኔ ለምታስራ ለለበለከ ሁሉም የራሱን ስሜት መግለጽ ይችላል። ግን በአካል ሲያገኙክ ደግሞ ፍቅራቸውን በቃ ያሳዩ ካለን ያሁን በስክክል በጣም ነው ፍቅራቸው የሚያሳዩት። እዛ ሰዓት ግን የተሰማቸውን መብታቸው ነው መናገር የፈለጉትን መናገር። ግን በአካል ስታገኙን ብቻ እንዳሰድቡን እንጂ ሌላው ነገር ችግር የለም። አሰቡ እዛ ላይ ኮመንት የሚጽፈው ወይ በህይወቱ ደስተኛ ያልሆነ ሰው ነው ብዬ ነው አስበው። እግዚአብሔር ብዙ ጊዜ ነው የምለው ገብቷል። እኔ አሁን በታሪክ ሮስ አሁን ሮስ ራሱ ማድረግ ያለ ፈቃደኝነት አላደረግም። አንለስ አሁን ለምሳሌ ያቢ ተነሰሽ እኔን ሮስ ካደረግሽ ፈልገሻል ማለት ነው። ስለዚህ አክሰፕት አረጋለሽ አይደብሽም ነው ማለት ነው። ገብተ እንዳለ 13 ሚሊዮን ተከታያለ እዛ ላይ ገብተ እንዳለ ማለት ሰው ያለ ፍቃደኝነት ብሞት አላደረግም። አውጥቼ ራንደም ሰው ዝም ብዬ አንድ ሰው እንኳን አድርጌ አላውቅም። ኔጌቲቭ ኮሜንት የሚሰጡ ነበር የሚደረጉትንም ሮስት የሚደረጉትንም እኔ አሁን ላይ ነግረኛል እንደዚህ ነው በቃ ልባይልሽ እንደዚህ በላይስ ኦኬ ገብቷል ያስፈቅዳሉ ተናግሮ እንጂ ዝም ብሎ አይደለም የሚያደርገው ሮስት የሚያደርገው። በነገራችን ላይ ሊስት ያደርጋል አሁን ሮስት ለሚደረጉትም ሰዎች የሮስት ጽሁፉን ይሄን ልል ነው። አንዳንድ ሰዎች ደግሞ ይሄንን በለኝ ሁሉ ይልካሉ አይቻለሁ ከዚህ ፍት ይሄንን ብትለኝ ይሄን ራ በፍቃደኝነት ማለት ነውና ዝም ብሎ ሰዎችን መዝለፍ ወይ ምናምን የሚመስላቸው ሰዎች ሊንጋውን ትክክል ነገር አይደለም። አሁን ይውጭ ላይ እኮ እስከ ግድያ ምናምን አራሱ ዝም ብለ ኒውስ ብትኝ በየአሜሪካ ትምህርቶች ላይ ምናምን ሃይስኩል ትምህርቶች ላይ መሳሪያ ምናምንም አለ አይደል እንደል ይሄ በእንደዚህ አይነት ንግግር የሚያረጋጉ የሚታወቁ ሮስት የሚያረጋጉ ምናምን የቲኒሽ ተማሪዎች አሉ አይደለ 15 14 16 አመታቸው ምናምን ይሆኑ አሁን ራሱ ቀደም ኒውስ ያየው ነበርና ሄዶ ምናምን ከክላስ ውስጥ እየገባ ምናምን መሳሪያ እንዳለ ነው እንት ፊክስ ያረጋጭ ምን ነገር ሙሊዙ በት ነበር። ኦኬ እንትን እኮ ብዙ ተማሪዎች ነው የገደለው ማለት ነው። አሁን ራሱ ተሰምቻለሁ በዛ ምክንያት ነው ነገራችን ለአሜሪካ ላይ ድም ያልኩት በጣም የለም ነው አጥም ካብረው ይለምን በቃ አሉኝ ሳይሆን ዝም ሁሉ መሳሪያ ይዟል እና ሳይድ ኢፌክት አለው ነው አጠቃቀሙን ሮስት አጠቃቀሙን ካልቻችሁ አዛ ነው። አሁን
እንላለን እሱ አጠቃቀሙን አለው ለመጻፍ መሽ ነው የሚወጣው በዚህ አጋጣሚ እንግዲህ ሻሙ ላይ እንግዲህ ያው ዲቴል የሆነ ነገር እዚህ ላይ ነው የራሳችን ፖድካስት ላይ እናገራለን ብዬ ነው ሳሚ ባለፈው እንዳወራ ነው ኦሬዲ ወጣቱ እንግዲህ ያው እንደምታቂው አሁን ትንሽ ችግር አለ ያስባለሁ አሁን አንባቢ ትውልድ የነበር ነው ሰዎች አሁን እየጠፉ ነው ያስባለሁ ከኛ በታች ያለው ጄኔሬሽን ሹ በተለይ አይታል አይደል ሳሚ ሳይም ለብ ኮንዲሽን ስትል አረ ቀጥሎ እንደምናት ስለፍቺ በሳ የርቤ ግማሽ ነው የተደረውት የምር እኮ አምንህም ነው ያልኩት እንጂ አሁን ዝም ብለን እንኳን ስለሆነ ትክክለኛ ነገር ነው ያ መጽሐፉ ርዕስ ምንድነው ሮስተን በቤቱ የሚለው መጽሐፉ ሁሉም ሰው ካለበት ቦታ ሆኖ ተደራሽ ሆኖ አሁን ፉጂ ደስ ይዝለሉ እንችላል በቃ ሩቅ ከአገር ውጭም ሆነ ያለሽ አሁን ለምሳሌ አቢ ስፔሻሊ የመጽሐፍ ሲቱት ቻቻችን ላይ ምድርሱን ተቃውቶሽ ለማስቆም ዋናው አላማ ይሄ ኦኬ ገብቷል አረ ያብዬ ነው እንደዚህ አምሮባት ይላል ቻርላ በግንባሮሮ ስለረጋት ይችላል አዎ እኔ ምላሽ መሰጠበት ነገር ነው ማለት ነው ያ ግንባር ቀደም ቢሏት አሁን በቃ ራሷ ታያለች እዛ ጋር ሩስ ያረጋትን እሺ እዛ ጋርስ ለሳንኩ ሲሪየስ ነው እናት ለምን ይበታል ይላል አራ ማለም ነው አራ እዛ ጋር ሩስ ያረጋትን ሰው ታየውና ታያለች ፊቱን እንደዚህ ማለት ትሰጣለች ማለት ነው። ለስ ፊቱን አይተሽ አሁን ደባሪ አሁን እንደዛም ይኮረ ፊቱ አይሸትም እንጂ ግን ይወሳል ትያለሽ። ይወሳል አይደል? እንደዛም አዎ ሲዙቹቹቻችን አራስን በራስ መከላከል ወጣችሁን ተጠቀመው። እግዚአብሔር ተመችቶኛል። አራሳችሁ። ግን እዛ ጋር ለሚደርሱ ኃላፊነት አልወስድም እኔ። መልሱ ለዛኛው ለቀጣይ ያለው መልስ ነው ኃላፊነት አልወስድም። አዎ መልሶ ይጥፋል ያለው ዛሬ። እሺ። ግን አራሳችሁ ሲዙቹቹቻችን ማን መንገድ ላይ ለምን ይለከፋሉ? ያ በምላሳችሁ አራዛናታቸውን ትላላችሁ ማለት ነው ከስም ስብር ማረግ ሁሉ መውጫ አለ እዛ ጋር ለለከፋ ትላላችሁ ትልቅ ሆኖ ካስካናት ምናምን አለ እዛ ላይ እሱ ጥቁር ቤት ካስም ያከራና ተለከፋ እሺ የነሱ አሁን አለ እዛ ላይ ቀጭ ለሆኑ አለ ወፍራም ለሆኑ አይናና አይናቸው ትላልቅ አለ እሺ እግራቸው ዘን ምናምን በቃ አይደሽዋል አይናቸው ትላልቅ ትላልቅ አለ በግንባር አለ እንደኔ ግንባር የሚሆን ማለት ነው ፊታቸው ደግሞ ሰፋ ያለ ሰፋ ረዘም እንደንተ እሱን ማለት ይሄ ነው ምንድነው መጽሐፉ ዋናው አላማው በቃ ወጣቱ ከሱስ ወጥቶ አንባቢ ትውልድን ማፍራት አሁን የሮስ መጽሐፍ እኔ ኡልሙስን ታመጡ የርሜ ግማሹን ነገር ፍጭ ወደ 17 አመት አረ የርሜ ግማሹ ያልኩ እንዴ አላልኩም አላ ለዛ ከታሚ ደሞ ፖድካስት ጀመር 22 አመቴ ነው ያስኩበት ቀን ዛሬ ኦ ማይ ጋድ ኦ ነው ማይ ጋድ ነው 22 አመቴ ምን ነው ከመጣበታለ ነው ስለፖድካስት ከተመረክ ነው እውነት ግን ድሜክ ስንት ነው 22 አንተም መገናኝ አው ቆሞ ሙሪ ያስካ የምር ያቢ ጫፎራጃል 22 22 ከተሻገር ከማ መገናኛ ነው የምገባው ግን እኔ እውነት ለምናገር ዘንድሮ የማያቸው ብዙ ሰዎች ምንድናቸው መሰላችሁ ትልልቅ ይመስላሉ ግን እድሜያቸውን ስንጠይቃቸው ገና 21 ሲዙሽ ነው ሲዙሽ ወረርሽኝ ነው ወረርሽኝ ነው እውነተኛ ሰው ነኝ እኔ የተረዳሁት ነገር እኔ በጣም እውነተኛ ሰው ነኝ እና ስጠየቅ እድሜ መዋሸት አልፈልግም ምክንያቱም እግዚአብሔር የሰጠኝ እድሜ ነው ገባካ ማለት እንድኖርበት የሰጠኝ እድሜ ነው እና ቀንሼ ላወራል ጭብ ጨምሬም ላወራል ጭንም በቃ የኖርኩበትን ሁሉ እያመሰገንኩ ማማረር ነው የሚሆነው እውነቴን ነው እኔ በጣም ልደት ወዳለው ልደት ወዳለው በቃ አከብራለሁ በየስድስቱ እግዚአብሔር ልደቴን ደሞ ራዚም ስለሆነ ሰው እንዳይከብርልኝ ማርያም ልደት በጣም ነው የምወደው ከአንድ አመቴ እስካሁን 25 አመቴ ነው ያለፈው ሰኔ 13 25 ኢን ይጃላ ያስ የሚለው ያው ፋክተር ነው ለዚህ ነው የምታወራው ምን መስራው መንተው እንደማላት መንተው እንደማር ሁለት አመት ነው አንደኔ 25 አመት ስማ 25 ይመጣሉ ብለው እኔ ቆይ ትንሽ ልቆይ ትሬኒ ዛሳን ይመስል እንደማለ አይ ነገር ይቀለል ቆላለም ሴቶች እድሜ ዋሻሉ ተብሎ ዝም ብሎ ሁላችንም መወራት የለብንም እዛው ወይም እኛ መገለጽ የለብንም ግን አብዛኞቹ ማችን ይላል አይደ አሳሚ 25 ነሽ አሁን ሰኔ 23 25 ቴን ያስኩኝ እና 23 አራት ይሄ ነው ሲምር አይ ይሆንሻል 25 ቴን ያስኩኝ ይሆንሻል ግን ልንገር አብሮኝ እኛ አብሮን ያደጉ ሰዎች ዝም በልቀኝ
በጣም የቅርብ ቸርች ውስጥ አብረን ምናምን ገኛ ትንሽ ተረቅ ይላሉ ግን ከኛ ጋር የተማሩ ናቸው ሰንደይ ስኩል ቸርች ድሮ። ከዛ የሆነ ቀን አግኝቶኝ በጣም ትንሽዬ ልጅ ነበረች በጣም ትንሽዬ ከመቼው እንደዚህ ሆና እንደዚህ አድርጋ ምናምን ነገር ሲለኝ ከዛ ወደ ትንሽ አሁን በጣም ትንሽ አረገኝ ማለት ነው። እንዴ ስንት አመትህ ነው አንተ አልኩት። ጌታ ምስክሬ አንተ ስንት አመትህ ነው ግን ምናምን ነገር ስለው 24 አመት ይለው አለኝ። እንዴ ስለ እያወራ የነበረው ለጓደኛው እኔ በቃ ጣልች እኮ ነው በጣም ትንሽዬ ልጅ ነው እኔ 25 አመት ነው አሁን ሰኔ 13 ልይዝ ነው አልኩት። አላ እዚህ ተነገጠ እሱ 24 አመት ሆኖ እኮ ነው እኔ እንደ እንትን እኔ ወረሽኝ አሁን ተልክኩ አሁን ተልክኩ ዳን እኔ እናንተ ስንተዋወቅ ራሱ እኮ ስንት አመት ነበር? እኔ እና እሱ በነገራችን ላይ 8 አመት ነው ተዋወቃችን። ክርስትና ስለተጠይ እንደማባራ የምሬ ነው ምልሽ ትምህርት ቤት ወላንዳስ ወላንዳስ ባላንዳስ ፎቶ እናውጣ ቀላል እኮ ፎቶ አለ ለምሳሌ ላሳይሽ ይቅርታ አድርግልኝ ላሳይሽ ፎቶ ያሳይ እኔ ድራፊን አላስተዋውቅም እኔ ሳላስተዋውቅ ማለት ነው እነሱ ችግር የለም እኔ ለነገሩ በኋላ አስተዋውቃለሁ ራሴን ችግር የለም እና ያውጋችን አሳምሽ ልምትጋብሽ እንግዲህ አዋሳ አዋሳ ስመጣ የምር አንቺ ራሱ ባትኖሪ ፋሚሊ ስልክ ትሰጭኛለሽ ቤት ትዘርፋለሁ እንዴ እናቴ ቤት ባይ ዘ ወይ ምግብ ቤት አላት እናቴና በቃ ያለ ምግብ እየበላ ፋስታ ከማለት በጣም ከማ ከእናቴ ጋር በጣም ነው የምንመሳሰለው ይሁን አንለያይ ብላ ብዙ ሰውነት በጣም ያመሳሰለናል ሙያ በጣም አላት እኔ ትንሽ ስንፍና ያጠቃኛል አይ ጎበዝ ነሽ ብቻ ነኝ ዶሚ ምናምን ስትሰራ ጎበዝ ነሽ ተብያለሁ እና ስለዋሳ እንደደረገ ነገር ይሄ ሐዋሳ በጣም ሐዋሳን በጣም በጣም ነው የምወዳት ሀገሬ ስለሆነች ብቻ ሳይሆን ብዙ ነገር አለ ሐዋሳ ላይ በጣም የፍቅር ሀገር ናት በጣም ሰው በጣም በፍቅር የሚኖርበት ሁሉ ከሁሉ የሁሉም ሀገር ነው አሁን እኔ ለምሳሌ እናቴ ብሄር በከብ ስለብሄር ላውራ ስለብሄር ላውራ ተላለ ማለት የተለያየ ከተለያየ እንት ነው ግን በቃ እዛ ነው የሚኖረው ማለት እናቴ ጎጃሚ ናት ግን እዛው ነው ያደገችው እዛው ነው የኖረችው አባቴም እንደዛው እዛው ነው ያደረው አላልኩኝ ሌላ ቦታ እንዲያድሩ እንፈልግሽ እና ዞሎ አንሳበይ ሹፌርናቾ ዋይ ዋይ ተጣጣ ሹፌርናቾ ዋይ ዋይ ተጣጣ አይ ከባድ መኪና ሹፌር ሆኖ ተላየ ተማሪ ጃ ዳንያውን ለምሳሌ የት ያድራል ታዲያው ፍጡረ ጀምዝሮ ነው ግማሽ ቢዱ ሲሆን አዳማ ላይ አዳማ ላይ እሺ አይ ዛሮ ሚኖሩት ዛን አይደለም በጣም የሐዋሳ ሰው ነው የትኛው እንደ የትኛው እንዳቦ እሺ ይሄኛው አይ ሁለት ስለሆነ ነው ዳቦ ይሄም ዳቦ አይ ከዛ ያና ታይላንድ ይሄኛው ተቆል ያዳቦ ከረከው ያው ሞይ ምን የክልስ ዳቦ ይምጣልኝ አልከኝ ወይ እሺ ማይ ሞሬላ አረበት ቻሎ ለማንኛውም ሐዋሳ በጣም ወዳት ሀገር ናት እሺ ግን ከዛ አንድ ቀን ብዙ ዘና አይ ወይ ተጨርስም ጋር አይ በጣም ፍቅር የሆኑ የሐዋሳ ልጆች አሉና በጣም ነው ወዳቸው በዚህ አጋጣሚ በጣም ነው ወዳቸው እና አዲስ አበባ ግን አንድ 5 አመት ኖሬያለሁ ስቲል የኖርኩኝ አቋብራችሁ ነው አዲስ አበባ ልጅ እውነት አዲስ አበባ በጣም ነው ወዳቸው በጣም አመሰግናለሁ በአዲስ አበባ በተለይ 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 የገርጂ ኦኬ ገርጂ እኔ ብዙ ታይሚን ገርጂን ያሳለፍኩትና በጣም ነው የገርጂ ሰዎች ወዳቸዋለሁ እግዚአብሔር እኔ እንደ ራሴ ሳይሆን እንደ ሐዋሳ እንደ ኖርኩበት ከተማ ነው የማየው በተለይ ገርጂ ማለት ነው ፍቅር ናቸው በጣም ነው ደስ የሚለኝ ነው ገርጂዎች ወዳቸዋለሁ ትመጪኛለሽ አዎ በነገራችን ላይ አዲስ አበባ ስገባ እስካሁን የሚያለውት ሲምሲ አልታድ ሚካኤል አካባቢ ነው የገባሁት እዚህ አጋጣሚ እዛ ሰፈር ያሉ በጠቅላላ ማለት ነው ያራዳ ልጆች ናቸው ከትልቅ እስከ ትንሽ ድረስ ማንንም ሰው መጥቶ የሚኖርበት ሰፈር መመስከር የምችለው እዛ ያማቀው ያንን ሰፈር ስለሆነ ነውና ከገርጂ ጋር ተወዳደር ፈለጋ አሁን ነው መወዳደር ይችላል ማንንም ጉለሊ ቢይ ነው ማለት ነው ጉላችን ነው ያለው ዘመጣን አዎ ስላለንበት መተናው እንዴ አልነገረም ጉላሊት እንደለው የሰፈርና ሰፈር ነው የገባው ወሉ ሰፈርና ካምሶ አሁን ከረጂ ይዛለ እንደዚህ ተጠራርቶ ነው የሚወስደው ፋንዲሻ ነው ታዚ ላይ ጫማና ካንቲ ሰማሽ ነው ትግል ይገርም
በነገራችን ላይ የያቡን ቀልድ በጣም ነው የምወደው። በጣም አንድ በጣም እስቲ የሆነ ቀልድ ጋር ይበታል። በጣም አይደል? እስቲ የሆነ ቀልድ ነው የምር ቀልቤ ነው ታስቀኛቢ ማለት ከልባቸው ማስቀጫቸው ሰዎች ጋር ስለሆንኩ ደስ ብሎኛል። ባለቤት ተቀቀፈ ነው አጎቴ ማለት ነው ለበዓል ፍየል አሳረደና ዋጋ አልተነጋገሩ ነበር። ቀልድ ነው ባይተው ይሄ ስለዋዛ ተምታቶ ቢጆል እንዴ እኔ ቁጥ ተቸገርኩኝ። ባይዘይ አጎቴ ያደረ አይዛብ ይኖራል እንትኔ መሰለኝ። ግን ቁም ነገር ሳወራ ማለት ይምሪ ነው ብዙ ሰው እንደ ቁም ነገረኛ ያሰበኛል። አቆ አሁን ነገር ነው ቀልድ ነው ቀልድ ነው አጎቴ። እሺ እሺ አጎቷ እሺ አጎቴ ማለት ነው ለበዓል ፍየል አሳረደና ከአራጁ ጋር ብር አልተነጋገረም ነበር። ከዛ በኋላ ልክ ካረደ በኋላ አራጁ በጣም ውድ ብር ጠራበት ማለት ነው። አጎቴ ምን ቢያረክ ጥሩ ነው ነፍስ በማጥፋት ከሰሰ። በጣም ውድ አንድ ድገም አልኩኝ እኮ ቀልድ ነው አልኩኝ። አጎቴ ስትል እግዚአብሔር አላሳቃችሁ ካሜራማን አላሳቀ አስቆታል አስቆታል። ንገሪኝ አሁን ደግሞ ቀልዱ ንገሪኝ አላክ ማይገርማችሁ ማይቀልደው ሲሪየስ ነገር ወቴ ነው ቀልዱ ያማ አሁን ደግሞ ቀልዱ ንስማ በእናትሽ ያብ ምላት ያለ ይተበግራል እንዴ አስሊስ ለሰለሰ ሰብስክራይብ ለምን በአንድ ቀን የሚቻለው ነገር ብቻ ማውራት ፈልጋለሁ። አላስረብ እሺ ጋይ እሱን ማውራት እንደ ሌላ ቀልድ መጣልኝ ታፍሪብኛል። እሺ ይቅርታ። ስለዚህ ቃሌ ግን አንዱ ጦዞ ማለት ነው ታክሲ ውስጥ ገብቶ ትርፍ ነበር የተጫነው ማለት ነው። ከዛ ረዳቱ ቆይ ዝቅ በል አባት ዝቅ በል ዝቅ በል ምናምን ነገር ይለዋል ማለት ነው። ታፍሪብኛል ማለት ነው አይደል? ታፍርብኛል ለማለት ሳሚ ኮ አይ ይገርም ምን ቀልድ እየጠበቁ በነገራችን ላይ ለምን ታፍርብኛል ዝቅማል? አይ አይደለም ኖ አይደለም። እኔ እኮ ለምንድን ነው ማስቆ መሰለ እኔ ከቆየ በኋላ ቀልድ ይገባኝ። አሁን ደካውያ እየቆየ ነው ምግለው ኦኬ ዘለኛ እንደዛሽ ከፕሮግራማችን በኋላ እንዳስቅ ላይገባክ ይሄ ነው ምን ሲገባ ነው ምስሉ ያ ጥያቄ ጠይቃችሁ እኔ ጠይቃችሁ ሳሚ አጋጣሚዎች ገጠመኞች ብትነግረን ማለት በጣም የሚሆነ በጣም ይገርማል ብትለውን ገጠመኝ ንገረን። እኔ ገጠመኝ ሲባል ይጠፋብኛል ግን አንድ ካለ አዎ የበዓል ያው ገጠመኝ ካለክ ንገረን እስቲ። የሆነ ጊዜ ማስታወሰው የበዓል ገጠመኝ ያለዚህ ሆነች ጓደኛዬ ጋር ይሄድ ነው ቃል ታይሷ እና በሬ ደምብሯል እና አላየ ነው መጀመሪያ። ከዛ ሰው ይሮጣል ወደኛ እና በቃ ይሄ ፖሊስ ደምቦች ልብስ ሲይዙ የሚያባረሯቸው እና እንደዛ ነው መሰለኝ ዩናይትድ ነው ያለው ገጠመኝ ባሰለው ባባ ገጠመኝ ተቀበለ ይነሳል። እሺ ከተ እሺ ምን ይታይ እሺ ያዛ መጣ መጀመሪያ አላየንም ሰው ብዙ ሰው ነው ነው ታሪው ነው መጣ አ በአል ብራዳ መጣ። እሺ ልክ ሰው ያለፈን ሲመጣ በሬው በጣም ግዙፍ በሬ ነው። ከዛ ዞርስ ልጅ ታየለች እኔ እንደውን በቃ ማሮጣ ምናምን ዛ ያለች ገላገለች ማለት ነው። እሷ ብትኖ አሮጥም ነበር ምክንያቱም እሷን ፕሮቴክት ማድረግ አለብኝ ማሻሻል አለብኝ ማለት ነው። ታቷሽ ግን ማሲ እግዚአብሔር አይተዋለች። እኔ ሰው ግርግር ይያዩ ነው እና በቃ ተይዛለች ልጅ ነው ለነገሩ ጀመር ካንተ ጋር ገነበረሽ በሪያስ ደንግጣሰም ከዛ ዞርስል የለች ከስካተር ታዘዛ ያለው ሳጭ ምን እንግዲህ ይፈላ ከዛ ቀለለችልኝ ጉዳዩን ማለት ነው። ከዛ ለም እንደ ከስካተር ዛንዴ
ነይ ባለ ማለት ማስተውሰው ከዛ አሁን ሰሞኑን ቪዲዮዎች ላይ ታይለ ሰሞኑን በረጅም ያለው ነው እንዴ ለምንድን ነው ማሩት ለብያሹ ምናምን ነው ባሪው የሁለት ርቀ ምድር ይባላል አይ አስሮጣን ማለት ምን ነገር እንዴ ያለንበት ቦታ ታክሲዎች በዚህ ጋር አሉ በዚህ ጋር አስፋልት ነው መኪና እና በዛ ጋር ትቦ ምናምን አለ አይደል እሱን ታኛ እኮ በቃ ቦታ መምረጣችን ነው ስለመጣ እሱ አይታለሽ ለዚህ ነው እንጂ ነሱ ሲም ሲቆሩ አላ ተቀየሽ ልጅ ዞር ሰደለች ገላገለች ወንድሜ በዛው ብሮጥ ካገሮጣ ቀድም ገና ስጀምር ማለት እዚህ ያለ የሆነ እንትን ላይ ቲክቶክ ላይ የሆነ ይወጣ በጣም ቪዲዮ አለና ደጋግሚን በቃ ዝም ብሎ ሲያስቀኝ አይ ስለ ልጅቷን ኮሃላ አይቶ ከስ ጫማዩን አላስሮጥ ያለው አይ ተጣብራለ ኮሃላ እንዴት አድርጎ እንዳነሳ ዝዋን ያሽራት ተለያየ በነገራችን ላይ አሁን እናንዴ እኛ ጋር የተለመደ ነገር አለ ይሄ ወንድነት የሚባል ነገር ይሄ ማለት መጥፎ ነገሮች እየመጡ ወንድ ነኝ ብዬ አልጋፈጣው ገብቷል ወንድ የምትሆንበት ቦታ አለ ወንድነትህ ደግሞ መጠቀም ያለበት ቦታ እኔ ግን አሁን አንተ ያንተ ኮንዲሽን ላይ ሆነ አሮጥም አሮጥም በስር በኩል አልሽልከም እንዴ አንተ ሲጀምር ያልፋል ሲጀምር ለበሬ አትሆንም አንተ ያማሪ ወራስ ያልፋል እንዴ ያ ቢሆን ድር ቁመት ላይ በደይ ሰምተዋል ይወጥሻለሁ እኮ እንዴ ዶሮ ነው የሚያባራት ይለነበረ ዶሮ አይ በነገራችን ላይ ምሬ ነው ማለት አሁን ብዙ ሰዎች ስለማይ ነው ነገዚህ ምን አጋጠም ይመስላችሁ ታክሲ ውስጥ ነው እና ልክ ከታክሲ እየወረደ ተልቅ ሰው ነው እና ሲወርድ ይሄ ካላየ በሩ አለ አይደል በደንብ ነው የመጣው ማለት ጓ ምናምን አለ ማለት ወረደና ደና ነኝ ምናምን ብሎ መሄድ ጀመረና እኔም እዛ ጓርድ ነበር እሺ ከዛ ላጥ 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 ለካ መታጠፊያ ነው የፈልገው ጀለስ ጣጣጣለም ለጥሲት ገብቶ ሳልፍ ይሏላል እንደው ጋተሽ ምን ምን ችግር አለው ሺም ሺም ይዛናል ለምን ነው ሺም ይዘህ ቀባላ ቆይ አዳምጠኝ መንገር ላይ ይሄድ ከአገበኝ ምን እግርህን ወለም አለ አይደለ ሰው እዛው ጋር መስተካከልም ካለበት መያዝም ካለብኝ እዛው ጋር ነው ማረገው ኖ ቁርጭ በቁርጭም ድምጽ ይተሳብክ ይላልው ከዛ ይሁን ስፓዝ ላይ ፈልገ ታስተካክላለህ በቃ ሰውዬው አልኩ ታጠፈ ከዛ አልኩ በቃ ዲጄው ነው በዘገጠም አይ ወለቲ ኖሪ ነገሮችን በጣም ያካብዱ ሰዎች አሉ። ይሄ ሰው ህይወት ላይ የሚፈጠሩ ብዙ ነገሮች አሉና ማስመሰል አያስፈልግም። እውነት እኔ በጭራሽ ማላስመስለው ነገር ቢኖር በቃ የማደርጋቸው ነገሮች መሆናቸው ነገሮች ማስመሰል በጣም ነው የሚያስጠላኝና ሰው እንደዛ ቢኖር ነገሮች ሁሉ ይቀል ይመስላል ገብቷልና እውነት እኔ ብዙ ነገር ይቀላል በቃ ለምን እዚህ ጋር የሚያስሮጥ ነገር ካለ ሮጣለሁ ማስሮጥ ነገር ከሆነ አሮጥም ገብቷልና እዚህ ጋር መናገር አይደለም ነገር ካለ መናገር ትሮጣለህ እኮ እዚህ ጋር መልክ ልስራ ብትልም አይሆንም አሁን ያ ኮንዲሽን ላይ ማንኛውም ዜሮ ይወጣል እሱም ብቻ አይደለም አንዳንድ ሰዎች ይሄ አሁን ሰው ጋብዘን ይላሉ ወይም ለመጋበዝ ይላሉ እኔ በህይወቴ በባህሬ የምችለው ነገር ብቻ ነው ማደርገው ሁሌም ማለት ይሄውን እንዳልኩ በዚህ በመቱ በፍራውት ምናን ብቻ ሳይሆን ሳይኖራቸው ሪስክ ውስጥ የሚገቡ ሰዎች አሉ አዎ እንደዚህ ለምን አንተ ተማምኖ የሚጣላይ ሊኖር ይችላል በገንዘብም ቢሆን ገንዘብ ሳይኖራቸው አለን የሚሉ ሰዎች አሉ። ራስን መሆን አለብን። ራሳችንን ከሆነ ራሳችንን ፈልጎ የሚመጣ ብዙ ሰው አለ በዚህ አጋጣሚ። አንዳንድ ሰው ደግሞ ያለው ነገር በጣም ብዙ ነገር መጉረር የሚችልበት ነገር ይያለ ይያለ በኖርማል በቃ ተስማምቶ የሚኖር ሰው አለ። በስርም በኩል የሚያልፍ አለ እንደዚህ። በነገራችን ላይ ከሰው ጋር ባይብ ያረገ የሚኖር ሰው ዳንኤል እንደዚህ ሳይው የሆነ ፎቶ ተዘ እስቲ እስቲ ዛሬ ጉዳችን ይወጣል ሶስታችንም የራሳችን የድሮ ፎቶ ይዘናል ቲክቶክ ላይ ማለት ነው ሪከርድ አድርጎ ፖስት አድርጎ ያርጉትና ማለት ነው ሳቢ ምንጨርሻል ፈጣ አይ ማንዲ በማስፈራራት ምናምን አይደለም የሁላችንም የራሳችን አንተ ጋርም ያለኝ የኔ ፎቶ አለ አይደል ዳንኤል ደመቀ ያረገኝ ነው ታለ ባለፈው ነው አይደለም የኔ ፎቶዎች እሱ ጋር አሉ ሊክ ያረጉ የውጡ ፎቶዎችን ማለት ነው የድሮ የሃይ ስኩል ፎቶዎች ምናምን ማለት ነው ፊቴ ምናምን አዝ በቃ ማይሆን ነገር እና በራስህ ታፍራለ በጣም ነው ማምረው ብዬ ነው ማሰበው በቃ ታዲያ ለምን ትሸማቀቃለህ ግን ሰው ያከሳስራለሁ በዚህ አጋጣሚ እኔም በድሮ ፎቶዎች በጣም ሳያቸው እንደዛ ነበርኩ እንዴ ቆይ ድሮ ግራ ይገባኛል ገብቷላ በዛ ሰዓት እኮ ለራሴ ነው ዘናጭ ነኝ በዛ ሰዓት ለራሴ ከማደርጋቸው ነገሮች በጣም ቆንጆ ቆንጆ ነገሮች ናቸው አሁን ለሳያቸው ያስተነቁት ያ ምን አይነት ፎቶ እንደያዛችሁ አላውቅም እኔም የወለታችሁ ፎቶ አለኝ አንተ አውጣ እኔ ባለት እኔና ዳኒ ምን ተዋወቁ የዛሬ 9 ወይ 8 አመት አካባቢ ሰባት አይደለ እና ከዛ ጊዜ ጀምሮ በነገራችን ላይ የፌስቡክን ሮስት የጀመርነው እኔና ዳኒ አበሻ ሳቤጅ ሮስት የሚባለው እኔና አንተ እንተራረብ ነበር እንዲሁ ኖርማል እንተራረብ ነበር ከዛ በኋላ ግን ወደ ሀበሻ ሳቤጅ ሮስት ግሩፕ ሚል ከፍተን በጣም ብዙ ሺ ተከታይ ነበረው ብዙ ሰዎች ሮስት እንደደረግ ይያሉ ፎቶአቸውን ይልኩ ነበር ፎቶሽ ፌስቡክ ላይ ፖስተታል ከዛ ህዝብ ነው የመጣ ሮስት የሚያደርገውና
ከዛ በኋላ ግን ዳኒ እንግዲህ አሪፍ አድርጎ ራሱ መንገድ ወደ ቲክቶክ ምናምን አምጥቶታል እንጂ መጀመሪያ እኔና እሱ ስንተዋወቅ በሮስት ነው በራሳችን ፎቶ እንደ መንገድ የሚያገኘኝ ሰው ነው ያው እንደ ውቅና ምናምን እንደ ቲክቶክ እንዳሁን ምናምን ባይሆንም ኢትዮስ ሊሚትድን የሆነ ሰው ቢሆን እኔ ሲያገኝ ስለሳሚ ነው የሚለኝ እና ምንድነው የመጀመሪያው ሮስት ስንጀምር ፌስቡክ ላይ ነበረ ኦኬ ሮስት ብዙ ሰዎች ይደረገ ነበር ፈርቀዳሽ ነን እኔ ነበር ፈርቀዴ አረክም ነበር በደንብ በቃ ባሪፍ ነገር እየሰራበት እና ብዙ ሰዎችም ደስ ይላል እንደ ቀልድ ያኔ ተጀምሮ አሁን ላይ እንደዚህ ምናምን ሆኖ ስታዩ ሳሚን በይዘ እኔም አቋለው ስልብ በፊት ያው እኔ ፌመስ አለም በፊት ላለና እሱ በጣም የነሳት ላይ ቲክቶክን በጣም አጨናንቆት ነበር ሳሚ በዚያ ጋጣን ታቃለካ ቲክቶክ ላይ አንደኛ ተከታይ ነበር ሳሚ ነበር ሳሚ ነበር በጣም ብዙ ቪው ያለው ብዙ ቪው ብቻ ሳይሆን በቃ አንደኛ ነበር ኢትዮጵያ ውስጥ አንደኛ ነበር ሳሚ እሱ ነው ምን በዛ ሰዓት አቋለውና በጣም የሆነ ሲሪየስ ቁም ነገርም ነው የሚሰራው እና ደስ ይል ነበር እንዴ ለምን አቆምክ ብዬ ጠይቅኩ ነበር ያቆምክ ማለት አሬ ቲክቶክ ያለው አው እንት ነው ሰላም እንደስላለው እኔ ቲክቶክ የጀመርኩበት ሰዓት ኮሮና የገባበት ሰዓት ነበር እና ዋናም የተጀመረ ሰዓት የዛ ሰዓት ነው ያኔ ነው እንት ያልኩት እና ቪዲዮዎቼ በጣም ቫይራል ይወጡ ነበር እንዴም ደንግጠን ነበር ከጓደኞቼ ጋር እንደቀልድ ጀምረን ወደ 48000 ፎሎወር ሲመጣ ለሰዓቱ በጣም ብዙ ነው አንደኛ ተከታይ ሳሚ ነበር ሳሚ ነበር እኮ ነው ያለው ራቅ ብሎ ነው ያለው አያ ምናምን ነው ምናምን እንደዛ ነበር በመሃል ተዘጋ ከዛ አካውንቱ ከዛም ብዙ ፈን ቪዲዮዎችን መሰራበት ስለነበር ብዙ ሰዎች ዳኒንም ፋሚሊ ተዋወቁት በነገራችን ላይ በቲክቶክ ቪዲዮዎች ነውና አሪፍ ፊድባክ ነበርው ምናምን አሁን ላይም እሰራለሁ ግን እንደበፊቱ አይደለም እና አሁን ከዚህ በኋላ ግን ብዙ ነገሮች እሰራለሁ እያስባለሁ አሁን እንግዲህ ጥሩ ኢነርጂ ይዘን ሶስታችንም ወደናንተ እየመጣን ነው ቲክቶክ ላይም በተለያየ ነገር እንትንላለን ብያስባለሁ ተራሳ ሳይፎቶ ሮቱን ወይ ጉዴ እኔ የኔ ፎቶ ግን ማንጋ ነው ያለው ማን ነው አንተ ጋር ማለት ጋይስ ጉዴ ቢወጣ ነው በነገራችን ላይ ቀድም እንዳልሹ ነው በሰዓቱ ኖርማል ነው ያልናቸው ፎቶዎች በእኛ ዘንጠንም እንትን ብለን እኔ አሁን በጣም ቆንጆ ነኝ ብዬ ነበር ማሰብ በተለይም ፎቶ ነው ወደዋለሁ ኦ ማይ ጋድ ዳኒ ግን እንዴ ሪል ላይፍ ሲንዝሮ አንተስ ለኔ ግንባር ነው ያወራከ የነበረው ኬት ነው የመጣው ግን ራሳችን ትጀምሩ ነው ነው በእናትህ አሳያቸው በእናትህ ይገባል ኤዲተሩ ሳይመስገባልኝ ኦሬዲ ዳኒ ብዙ ፎቶዎች ነው ያሏት በነገራችን ላይ በጣም ፌመስ ነች በፎቶ በተለይ ይሄ ትሬንግስ ታይታኒካል ሰመጠም አለው ምንድን ነው ግን እንደዚህ አሁን ለምን ፕሮግራም እንደዚህ ያደረከው ስለ በጣም አምሮ ባላ ባንተ ቤት አንኩንጆኔ ግን ካሜራማኑ እየተደበረብኝ እንዴ ጉንዳን ሙተነሰ ነው ዘለ ነው ባላቶኒ ነበር ጸጉርክ ጸሪ ባላቶኒ ነበር ምቆረጣ ግን ባላቶኒ ባያት ባታረገው ይሻልክ ነበር አይ ባላቶኒ እንደሆነ መታቂው እዚህ ጋር የታለቀው ይልሽ ባላቶኒ ስታይሏ ነበር ይሄን ነው ትሾ ወድብለ ታዳሽ እንደም አሳንቲ ኮር አሳንቲ ያብይልሽ ነበር እዚህ ጋር በጣም ጻልልኝ ካያ ቦካኝ እቺ በጣም ገዳይ ነች በኢየሱስ አረፈ ታማኒ ላከለ እንደዘን ቀላረ አንተ ፊትክ ብቻ እንደዚህ ጽይ ዘራ ምን ካርቶን ፊልም ላይ ያለውን የሆነ እንት ማን ነው ሳሚ ይሄ ፎቶ አጋስከተለኝ ሜጋ ማይንድ አው ሲዘን ስለስለክ ሰቢር ያቢ ማለት ነው አይ ዝም ብለም ሽራ የሆነ መኪና ስማ መኪና ውስጥ የሚቀመጡ ሻ ታቀለሽ እንዴ እቺ ያው ደደደ አረንጓዴ ልብስ አድርጌ ያለው ፎቶ መደብረ ነው እንኳን ስንት ወር ሙሉ ትዝ ይልሻላ አብደም ትዝ ይለኛል አይ በነገራችን ላይ በጊዜው እኮ በጣም በጊዜው አይደለ ምን ፊውቸር ይነበላሽዋል እቺ እስቲ ሰለያት በእናት ደሞ ብላሽ ነው ምን ታኒ ምን ታኒ እዚ ጋር ይተዋልስ ጦራ ተወጣ ይሄን ደጣውት ነው እኔ ምንም አላልኩም እሺ እኔ አባቴ እኔ ምንም አላልኩም በኋላ ላይ እንዳት አለ እኔ ፎቶዎች አሉ ማውጣት ይችላል ምን መሰለ ሳሚ ልንገረ አሁን ሰው ይሄንን ወስዶ የሆነ ነገር ያደርጋል እና ይሄ ፎቶማ መታየት አለበት የኢትዮጵያ ስለሆነ ዋጋ አስከፍለኝ ያቢ ፎቶ አለ አይደል በማርያም በእግዚአብሔር እንዴት እኔ ምንም አላልኩም ገባከ ምንም አላልኩም ያቢ ፎቶ አለ በነገራችን ላይ የሁለታችሁም ፋይል አለ በእግዚአብሔር የኔን ጌታ ጌታ ነው የድሮ ፌስቡክ ሄሊ ነው ማየው ፎቶ ያለው እግዚአብሔር
ዋው ያ ግዳሬ መለጠ ሆነ አስፈልጊ ነው ይሄ እንትን አስተውል በፊት ነበር ማጣፈለው ትልልቅ ሆቴሎች ሽንት ቤት መግቢያ ይግቡ ምትለው እሱ ሳለበስ ሄደ ነው እሱ ስቴይለው አንድ በዚያን ሲኝ አንድ በዚያ ኤዲተር ባል አልተሻሽ ወይስ ፎቶ በእናረው ያረኩ ተራዜ ነኝ ኤዲት ያረኩት ግን እኮ በዚህ ሰዓት እግዚአብሔር ዘናጭ ነኝ በዛ ላይ ባንክ እንደዚህ ተቆርጭ አዘግን ቆንጆ ነገር ነች አዎ አይ በጣም ልጅ ነች እዚህ ጋር በጣም ልጅ ይሄ አቤት ያብዬ ግን ግንባር ከበፊት ነው አክበር በፊት ነው ምን አይነት ፎቶ ነው ልክ እንዴ በየስ ሱፖቲኬት ከድሮ ማተም ግንባር እዚህ ጋር ራስ በዛ ሳሚ ራስ በዛብነሽ እዚህ ጋር አይ ደስ ይላል በነገራችን ላይ አሁን ላይ ነው እንጂ እኮ በሰዓቱ በጣም የተዘነበ ኧረ ኮፍያ አርጋለች እዚህ ጋር ዋው ያ ዋው ዋው አንዴ ባይዘይ በጣም ዘናጭ እንደነበርኩኝ ያወቁት ልንገራችሁ እናቴ በጣም አስልቃት ነበር ስልሽ እስቲ ምናብይ በጣም ነው ማለት የዚህ ሰው ልንገርክ በጣም ታላላቆቼ ልንገርክ ታላላቆቼ ስለ እንደዚህ ስል ደግሞ ሌላ ነገር እንዳይመስላችሁ ታላቋ ነኝ ይሄ እኮ አንዳንተ ነህ እድሜን አልክድም አይ ወጣት የሚባል ላምበረት ይያልክ እኔ እዚህ ሰዓት በጣም ቲኔጀር ነኝ በጣም ልጅ ነኝ ግን ከኔ ትንሽ እንትን ያሉ ሰዎች ትንሽ እድሜ ትልቅ ተለቅ ያሉ ወንዶች በጣም ይወዱኝ ነበር ሰፈር ውስጥ ፊኖ ቤት ምናምን ያላቸው ወንዶች እኔ ደግሞ ዝም ያልኩ ነበርኩኝ ፎቶሽ ይናገራል ዝም ያለሽ ፎቶ ሙሉ ጉርድን ያደረገሽ ነጠላ በጣም ነበር የምዘለጠው እናቴ በጣም ነው የምታዘነጠኝ የነበረው እዚህ ጋር ግን ጥቁር በጥቁር ወይኔ ወይኔ ቶስ የረሳት መኪና ነው ማለት አትስበት ነጋሽ ደገፉ ግንባሬ ነው የተዋለስ ነጋሽ ደገፉ ነው ግንባሬሽማ በስመ ቁጥጥር ሰባ ነበር ይዘ በነገራችን ላይ የውሃ ፍጆታ እነሱ ቤት በጣም ያስቸግር ነበር እንዴ ጋሏን ከምትጠጣ ፍጆታንም ትጠጣለች አላን ለፍሳለም ተጠጣ ሁለባሪ ነው የሚጨርሰው ምን እንዳላሳቃለ አረኳቹ ራሷን ሲያማት ይሄ ራስ መታት ኪኒን ትውጣለች እና ከፍሎ ነው የሚያመት ይሄን ጧት ይሄን ከሰክት ዳሊ ማልተባለም እንደዛ ሳይገርም ራሷን ሲያማቱ ለማለት ነው እንትን ኪኒን አይደለም ትውጣ ይጋገርላታል በዳቦ መልክ ነው ኪሪሉ ተጋግሮ ነው የምትጠው ወሻይ እግዚአብሔር እንደሰጥሉ ለማንኛውም በጣም ነው ማምረው በጣም ነው ማምረው ግንባሯን አሁን እንደዚህ ያለውኝም ቆንጆ ነኝ አሁንም ቆንጆ ነኝ እንዲህ ግንባር ተስማል አይደል ያሳያችሁ አይደል እንደዚህ ግንባር ምናምን ተስማል አይደል 53 ሳይጋፋ ይስማታል ያብል አስባችሁ ታለ ማዝማር ይወጥኝ ይወለድላት ነበር 1 ሚሊዮን እርግጠኛ ነኝ በሳምሶን ላይ ትዘሽ ነው የምትወጪው ያንድ ዘፈን እኮ በአንድ ዘፈን ማለት ነው መኪና ትገሽ አሎጅ ነው ዘበር ነው 1000 ይለጥፋል ስለዚህ እኔ ግን ለምን ነው ስም ሶስት ያላልኩ አይደለም የምሬን ነው የሱ ግንባርና የኔ ግንባር ያቀኛል አይ ዳኒ ነኝ ይወልሽ ዳኒ በነገራችን እዚህ ጋር ሌላ ፊት ይጨምራል አትፈል ነው ስብስብ ፊት የሰሱ ባል እንዴ አስቸኮይ ተሰባጣ አምባ አምባው ጠባይ ለም የሚባለው እሱ እኔ ግን ይቆጀርለው አይደለም አራሱ ጥያቄው ራሱ እንዳልሆንክ ነው የሚሰማህ ገብቷል አይደለም አራሱ አራሱ ወንድ ልጅ ቆንጆ ነው ምናን አይ እሽ ነው ሙሽ ተገርሽ አዎ አምስት ነው ዮና አኒሜሽን ፊልም ይወጣል አመት እሱ ነው እሱ በእናትህ የሳሚን የሳሚን አሬ ሳሚን ፎቶ ለፈልክ እኔም እኮ አለኝ ሳሚን ፎቶ በጣም ያበደ ፎቶ አለኝ ሳሚን እስቲ በእናትህ የሆነ ትምህርት ቤት ላይ ማለት ነው ቻብ ትምህርት ቤት አስተማሪ ስጠምልሽ ከባድ ነገር ለኛ ወጣ የትኛው ነው አዙ ይልሽ ግራር ይገባል እኔ ቀድሜ ይሁት ከደለው አስተማሪ ስጠምልሽ ሰማ የትኛው ነው አዙ ስትለኝ ከደለው ላይ ቀድሜ ሳት ያለ ማይ ሳት ሙሉ ደቡ ምን ይዞርኩበት ጊዜ ነው ስራ ነበርና ኧረ በቃ ሙሉ ደቡ ይሄ 40 ምንጭ ነው ባክ ፍሬንዶች ልጠይቅ ዘመዶች ልጠይቅ እንዴ ያ ሮናልዶ ቀስቶች ነው አንተ እንደዚህ ምንድን ነው ሸጠጠው አቋም እየሄድሽ ነው እሺ ስለ እንዴ በጣም እንትን ሆነ በዛ እዚህ ጋር ረጅም ነበር ሳሚሻል እንትን የአውሮፕላን ጀብሩ እንዴት ነው ፊክስ የተደረከው አልገባኝም የሆነ ነገር ተስተካክለሃል የሆነ እንደዚህ አይገርምሽ እኮ ስለም ለምን እንደዚህ የፊት እርገት በዚህ ቀጠለ በቅርቡ ካገጭ ላይ አባራ ያደረገው ክብሬ አይቀርም ሳክ ያጋጣሚ ደረጃ ላይ ሳክ መንግስት አልቃ መግባት አለበት አሁን
እና ሳሚሻ ኳስ ጨዋታ ነበርሽ የሚባለው ለማንኛውም? አዎ ኳስ ጨዋታ ነበር። ጀመር? አዎ ኳስ በጣም የምወደው ስፖርት ነው። ኦኬ። ግን በራሱ ኳስ ነው የሚጫወተው። ጉልበቴ ነው። በነገራችን ላይ የሮላንዶ ደጋፊ ነው የሜሲ ደጋፊ ነኝ። የማን ደጋፊ ነኝ? ክርስቲያኖ ሮናልዶ እኔ ድሮም ጀምሮ ነው የምወደው ማንቸስተር ዩናይትድ ደጋፊ እንትን በነበረ ሰዓት የሚጫወት ሰዓት እና እሱን ብዬ ነበር የማየው ክርስቲያኖ ሮናልዶ ለማየት ማለት ነው። ሴቶች ክርስቲያኖን የሚያዩት ለኳስ ብለው አይደለም፣ እሱ ለማየት ሴቶችን አትራክት ማድረግ ስለሚችል ምን ነው አትራክት እንደ ወንድነቱን ምናምን ስለሚወዱ አይደለም። ጎበዝ ይከታል በደንብ ማለት አይደለም። ጎበዝ የሆነ ወንድ እኮ ይወደዳል ማለት ስራ ጎበዝ። አሁን እሱ ጎል በጣም ጎበዝ ይከታል ደግሞ ያገባል በይ ያስገባል። እሺ ያስገባልም አይደለም ብር አረገችው ያገባል። አስበይ ለምን ደስ ይበይልም ቶሎ ያገባል። አንተ ልጅስ ምን ስለሽ አሁን እንም ያዩ ጻናቶች አሉ እንዴ? እኔ መጭመጭፎ ነገር አረው ያስ የኔ ኩዮች ሆነ ያገባል። እሺ በጣም ብዙ ጎል ያገባል ምናምን ነገር ሁሉም ጨዋታዎች ላይ በጣም ሄሮ በጣም ሄሮ የሚባል ምንድን ነው የሚባል እንደዛ ጀግናውን ደስ ይላል። አዎ እኔ አሁን ለዛ ነው የምወደው ከድሮም ጎል ሜሲ ምኮ በጣም ነው እሱም ይከታል። በነገራችን ላይ በቅርብ ጊዜ ነው እኛ ሀገር ብዙ ሴቶች ማየት የጀመሩት። እኔ ከድሮ አይ ነበር ከዛ ሪያል ማድሪድ ጋባ ስለዚህ ለኛ ስቴፕ ባይ ስቴፕ ከማንቸስተር ዩናይትድ ወጥቶ ሪያል ማድሪድ ነው ጋባ። ሪያል ማድሪድም ሲገባ እደግፍ ነበር ሪያል ማድሪድ። አሁን ከሆነ ሰዓት በኋላም የገባበት ቦታዎች አላቅም እንጂ ከዛ ከሱ በኋላ ማንም ወደድ ጀመርኩኝ ስሙ ይጣፋብኛል። አሁን ዶፍ ፍቅረኛ ይዞ መሰለኝ በደንብ ጎል መክተት ትቷል። ማንቸስተር ዩናይትድ ነው የሚጫወተው። ፍቅረኛው ጋር ምን ያለው ነው እንዴ? ማን ነው አሁን እዛ የ የልጅ ጋር ነው አትንገረጃ አንቺም አበዛሽ አይረፍ እንዴ አሳርፊው እንጂ አይደለም እረፍት እኮ ነው። አይ እንግዲህ የልጅ ቢካይል ይባል ነገር አለ እኮ የልጅ ቢካይል ዘፈን ላይ ሰርተውበታል። እሺ ትዝ ሚላችሁ ካስታውሳችሁት ቆንጆ ነው ቀጭን ረዘም ያለ ራሽፎርድ እንደው ጥቁር ነው ጥቁር ነው እሱኛ አይደለም ማንቸስተር ዩናይትድ አሁን የሚጫወተው ቀይ ነው ጥቁር ነው ጠይም ቀይ ጥቁር ነው ጠይም ነው ጥቁር ነው ጠይም ነው ማለት እሺ ጥቁር ነው ስላችሁ ኮሃላ ጥቁር ነው አረ ጠይም ነው ኮሃላ ጥቁር ነው ሰርቻል ግሽ ለማረፈያችሁ ማርያምን አይ እንድትጠቁልኝ ስለምፈልግ እኮ እንደዚህ አንድ እዚች ጋር እንትን አለበት እንትን አለበት ቀጭ ነው ቆንጆ ነው ረሽም ነው ወጣት እኮ ነው። አላወቃችሁትም እናንተ አላወቃችሁትም? አይ ተጠግሯት አይ ተርቶር ሰማን ነው ጥቁር ባጅ ረጅም ነው ረጅም ነው ቀጭ ነው ጎበዝ ነው ያስከ እንደኔ ሆነል ያስ ጎበዝ ያስከፋ በቃ አይ ግን ኳስ በነገራችን የልጅ ሚካኤል ዘፈን አሁን ይሄ ፍቅር ፍቅር ቻሪ ቲክቶክ ላይ ስራ ይግሩ ሰጡ ለዛለ ጎበዝ ይባይ ተራ እዚህ ግዶ ጋር ልጅ በርጃ አረጋጫ አንቶኒ እንደውም እሱ ነው ቲክቶክ የሚሰራው እንደዛ ፎቶ በእግዚአብሔር እኔ በለው ነው ምንድነው ያደርጋል ኳስ በኋላ ይቻላቀም ኳስ ይጫወት ነው ይቾም እና ማግባቱን ምን ሰማሽ እኮ አስጨርሱኝ ቆይ አሁን የልጅ ሚካኤል ዘፈን ላይ ፍቅር አሁን ምን ነበር አሪፍ ሰው ጎበዝ ሰው ነበር ጎበዝ ፍቅር ያዘ መሰል እንትን ሆነ ምናምን የሚለው ዘፈኑ አለ እሱ ላይ ለሱ ነው የዘፈነው ብለው እሱ ነው እንትን ብለውት ነበር። ራሽፎርድ ታዲያ ቀድም አለን እኮ በቃ ታዲያ ለማዳጁ ያረጉት ራሱን ምንም አገላለጽ ትክራለም እሱ ይከገበው ገበካል። ኦ የራሽፎርድ ማድናቂ ነሽ? የሱኛ አድናቂ ነኝ አሁን ነው የሚል በጣም ነው የምወደው አሁንም አሁን ነው ማንቸስተር ይት እንዳለ አልሰማችሁ ከማንቸስተር ይት ወጣ እንዴ? አይ ዘበይ ማንቸስተር እንመለሳለን
ማንቸስተርን እንመለሳለን። ወደ ማማ የምር እየቀለኩኝ አይደለም። ማማ ወተቱና ካሾላ ወደ ማማ እኔ አገበኝም ግን ራሽፎርድ ኮ ማንቸስተር ነው። እሱ ይክታት እንጂ ችግር የለም። አይ በነገራችን ላይ የምር ነው ማለት ኳስ የሚያቀሰው የመጀመሪያው አርሰናል ደጋፊ ሆነ። ሁለተኛ ሊዮኔል ሜሲ አድናቂ ሆነ። አርሰናል ለመጨረሻ ጊዜ ፕሪሚየር ሊግ ሲበላ ስንት አመት ነበር? ሳን ማኔ አልተወለዱ በጣም አልተወለዱ ገኘ ጥያቄውን እዚህ ጋር መልሶልናል። እናመሰግናለን። ወደ ቀጣይ ወሬ እኔ እንኳን ሳላቅ አልኩኝ። አርሰናል ሲባል በጣም ብዙ ሰው የተበሳጨው ስላየሁኝ ሴቶች በነገራችን ላይ እንዳልኩ ነው ያ ቀይ ጸጉር ያለው አስር ቁጥሩ ይያሉ ነው የሚደግፉት። ያሳዝኑኛል ደሞ እኔ ሲወጡ ማለት ነው። ደግሞ በደንብ ኳስ የሚያውቁ ሴቶች ደሞ ቢገርምኝ በጣም ኳስ የሚተነትኑ ሴቶች አሉ። እንዴ አቢ 0 ለ0 አለ ከሰላት ኳስ ባለፈው ገረፍት ዘት ሲል ተራ ነው ያለው። ከዛ ቶክ ተስፋፋት ምን አድርገን ተገኘ ነው ግን ይብስ እኔ ኳስ ሳይ ማለት በጣም የሚያስቀኝ ነገር ለነገር ቆሞ አንዱ ቡድን እንዴት ጫወተ በጣም ከተመታ ምናምን በጣም እየተጎዳ ምናምን ከሄደ ያሳዝነኛል። ለዛ ነው ደግፈው በቃ እዚህ ነኝ ያለው። ከዛኛው ግሩፕም እንደዚህ ይሄ ያለ እዚህ ባህሪ በነገራችን ላይ ቤት ምን ይሳይ እንደዛ ያለ አይደል ቤት እንደዛ ነው የሚሉት። ለተጎዳው ላለቀሰው ምናምን ምናምን የሚደግፉት በጣም ያዋህ ይሄ እናትነትን ባህሪ መሰለኝ። እና ኳስ እንዳልኩ ነው የስሜት ጉዳይ ነው። አሁን አንዳንድ ሰዎች ለምን ሴቶች ያሉ ምናምን ይላሉ። አሉት ምን ዓለም ላይ ያ አሁን መብት ነው እሱ። ግን ዓለም ላይ በጣም ብዙ ሺ ሴቶች አሉ። ስቴዲየም ውስጥ እንኳን ምን ያያቸው ነው ማለት ስቴዲየም መጣው ካሜራው ፓን ሲያረግ ሙሉ ስቴዲየሙን ብዙ ሴቶች ኳስ ይያዩ አለ። ኢትዮጵያ ውስጥም በጣም ኳስ ማየት ብቻ አይደለም ኳስ በደንብ ተረርተው ኳስ መተንተን ሁሉ የሚችሉ ሴት ተመልካቾች አሉና እኔ ወዳለሁ። በነገራችን ላይ ኳስ ስልሽ እኔ አሁን ሀገር ውስጥ ኳስ አይቻላለም ብዙም አድናቂ አይደለም ሀገር ውስጥ ኳስ የውጭ ኳስ ነው የምወደው። ቡኔ እኔ ቡና ይመቸኛል። ያ አሁን እንዳልኩሽ ቡና ጊዮርጊስ ቡና ጊዮርጊስ መብራታይል አላ አለ መብራታይል አይ ሰፈር ያጠፉባችሁ እና አው ስለ የሚደግፉ ሰዎች ይችላሉ ብዬ ነው። የሚደግፉበት ምክንያት ምንድነው? ጊዮርጊስ ስለሚመቸኝ ከወጪ ነው ከስት አይ የምሬ ነው። አሁን ሀገር ውስጥ ብዙ ደጋፊ አለ የቡናና የጊዮርጊስ በተለይ ዳኒ ማን ደጋፊ ነው? እኔ ቡና ደጋፊ ነኝ። አይ ቡና ደጋፊ ነኝ። አይ ብዙ በጓደ በዙሪያዬ አሉ ጊዮርጊስንም ቡና ነኝ በህይወቴ። እኔ ማንቸስተር ዩናይትድ ደጋፊ ነኝ። የሪያል ማድሪድ ደጋፊ ነኝ። ከሀገር ውስጥ ደግሞ የኢትዮጵያ ቡና ደጋፊ ነኝ። አሁን አዳማ ያለን የአዳማ ከነማ የኳስ ክለብ አለ። አዳማ አሪፍ ናቸው እኮ በጣም። አዎ ግን ድሮማ ላይ እስከ ቅርብ አመት አሪፍ ናቸው። ፕሪሚየር ሊጉን በጣም ነው የሚያሳምሩት። ደስ ይላል። ደግሞ እዚህ ያለው ደጋፊ ራሱ ሌላ ታሪክ ነው። ፋሲል ከነማ እንዴ ረሳኝ። ፋሲል ከነማ ነው ደግፈው። ሙሉ ልጠሪልን ነው። የቱን ነው ማደግፍ? ለምሳሌ ላይት ዲቻ አለ። ወላይታ ዲቻ፣ ሐዋሳ ከነማ፣ አርባ ምንጭ ከነማ አለ። አለ እንዴ? አርባ ምንጭ ሁሉንም ከነማዎች በቃ በዚህ ገጠም የሀገር ውስጥ ያላችሁ ከነማዎች ሁላችሁንም ነው እንትን የሚባል ካር ነበር ታውቃለህ? ከነማ ፋርማሲ ሙገር። አዎ ሙገር ሲሚጣ እንትን አሽራ ጥራችሁ ነው ለቆም ክለብ የምር ነበር። አዎ ሙገር እንትን ነበር ሸንኪሎ ምናምን ነበር ማርማ አንዱ እንደዚህ የሙገር የሚባለው ቀደም ስለላን የሙገር ሲሚንቶ ሙገር ኳስ ክለብ ልብስ ቱታውን አርጎ ሲሄድ አንዴት ልጅ ይጠብሳልና ታውቋት ምናምን እት ነው ምናምን የምትሰራው ታይ ነው ኳስ ተጫዋች እኔ ነምት ጫውተው ሙገር ኦ በጣም ደስ ይላልና ያውኛ ኳስ ተጫዋቾች የሚወዱ ሴቶች ስላሉ ማለት ነው። እዛ በቃ በጣም ደስ ይላል ተዋውቂን ኳስ ተጫዋች ምናምን ብላ ጓደኞቿ ምናምን ተናገረች። ከዛ በስንተኛው ጊዜ የሆነ ሰፈር ላይ ስትሄድ ልጁ ይሄንን ግድግዳ ይለስናል ማለት ነው። እንዴ ኳስ ተጫዋች አለኛል እንዴ ምናምን ብላ ሄዳ ጓደኛዋን ጠርታት ይሄ ልጅ እኮ ባለፈው ኳስ ተጫዋች ምናምን ያለኝና ይሄንን እየሰራ ለምን አትጠይቂው ማለት ነው። ኩን ጠይቀው አስተውት ሲመጣ ደነገጠ። ከዛ በኋላ እኔ ምን አለችው ባለፈው ሙገር ነው የምጫወተው አላልከኝም እንዴ? ይሄ ታዲያ ዳንጎቴ ነው እና ሙገር የሚባለው ክለብ የበዚህ ቀልድ ነው ያን የማቀው እና ለዛ ለክለቡ። ስለዚህ የኢትዮጵያን ኳስ እንድናይ የተሻሉ ነገሮችን ስሩልን ለማለት ነው። አዎ አይ በጣም
እንግዲህ እስቲ አሁን ደግሞ የጨረ ሰዓታችንን እያገባደድን ነው። ከኛ ጋር በጣም አይደለም ከኔ ጋር በጣም ተያይዟል። ቀል ቀል እያልን አልቀልድም። እንግዲህ እስካሁን በጣም ብዙ እየተጫወትን በደንብ ፈንድሻውንም እየጨራረስን ያለ ነው። ዛሬ ጾም ስለሆነ ነው በነገራችን። ጾም ነው እንግዲህ ስጋ ወይ ዶሮ ምናምን ይኖር ነበር እንግዲህ በጾም ቀን ብሏል። አዲስ አመት ሮ ብሏል። ግን ስለ ምግብ ስለ በዓል ላይ ስላሉ ነገሮች እናውራና እናከባደው። ዶሮ ስንት ብልታለ? አራዱ ነበር። አይ ካራዩ ጋር ነው ያሳረደችውስ? አዘራት እንዴ አላት። በነገራችን ሁሉ የሚያወዛግበኝ ነገር ለምን ብልት ተባለ? የዶሮ የጠነ እንትና የሚይዛቸው ነገር ነው እንደ ታፈራራ። አይ ሁሉ ግራ ስለሚገባኝ ነው። ክላሽ ያረጋላኛ ጥያቄው ሰው ከሚያቀው እንትን ጋር ጥያቄው ብዙ ሰው ጋር ሲደርስ እንደዛ ስለሚሆን የዶሮ ብልት 12 ነው ያላት። 12 ካድላ አለች አንዷ። እንዴት ነው ብልት 12 ነው ያላት? 12 ነው እግር አረኩት ይላት ዝም በልልን ኮቴል ልብል ድግ አላልኩም ኮቴል ልብል እግር ጎሮሮ እና ደግሞ ለትልልቅ ሰዎች የሚሰጥ ፈረሰኛ ቻፔላ ፈረሰኛ አለ። በቃ ትላልስ ብለም ትላልስ የሚሰጥ እሺ ሶስተኛ ሌላ ፈረሰኛ ለባል ነው የሚሰጠው እንጂ ለባል የሚሰጥ ለአባውራ የሚሰጥ አይ በነገራችን ዶሮ ገንጥለሽ ታገኛለሽ? እግዚአብሔርን አላሻችሁም። መገንጠል እናቴ በጣም ብዙ ጊዜ ልታስለማምደኝ ሞክራ ልታስለማምደኝ እንትኑ በቃ ይሄ ሰዋዊነቴ ነው መሰለኝ። ደሙን ሰዋዊነቴ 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 ሰው መሆኔ ሰዋዊነት በጣም ይስማኛል መሰለኝ። እንደዚህ ሳረጋቸው ደሙ ምናምን መንካት በጣም የሚያስጠላኝ። እግዚአብሔር ብዙ ጊዜ ሞክሬ ቀረን ተብራብኝ ተውኩኝ። ግን በጣም ጎበዝ ነኝ በመበለት አይደለም ተበልቶ የመጣል የመጣ ዶሮ በጣም ነው መሰራው። የገረውን ነገርና ስምንቱ አረ እኔ እኮ ይቅለላት ብዬ ነው አይደለም። እኔ ዶሮ በጣም መስራት በጣም ጎበዝ ነኝ። በጣም ባለሙያ ነኝ። በጣም ነው የሚጣፍጠው መሰራው ዶሮ። ግን መበለቱን ብቻ ነው የማልችለው። በነገራችን ላይ ነግረውኛል እሷ የመጀመሪያ ቀን ዶሮ የሰራች ቀን እንዳለ ታሞተኝ አለማየሙት አይደለም። እኔ እንትስ ቆዳስ ግን ሲሪየስ ነው ከተባለ መበለት አልችልም። ግን ማጠቡን ከዛ በኋላ ያለውን በቃ ምግቡ መስራት በጣም ጎበዝ ነኝ። በጣም ጎበዝ ነኝ። መበለት አባቴ እንደው ማለት ነው ባለፈው መበለት አልችልም ብዬ ኢንተርቪው ተደርጌ ነበር የሆነ ቲቪ ላይ ነው ስጠይቁ አባኮ ነው አንቺ እንደዛ ይባላል መበለት አልችልም ይባላል ነውረድ አጣናት ስንት ልታስለማምድሽ ሞክራን ቢብለሽ እግዚአብሔር ስንት። ግን በጣም ባለሙያ ነኝ። ምግቦቼ በጣም ነው የሚጣፍጡት። አባቴ ምትምሪውን አስቀምሳችኋለሁ እንዳታስቡ። ቀድሚያ መከላከያ ወጥተ አቤት ሾው ብለሽ እንበላለን በኋላ በሰርቻ በላችኋለሁ። ቆዳ ምናምንስ ይርብስም በጣም መጠለው ነገር እሱ ነገር ማየቱ ላይ ቆዳ ምን ቆዳ ቆዳ ይዝ የሚሰራ ሰው በጣም ነው የሚያስጠላኝ። ድሮ ሸጥ ድሮ ሸጥ ነበር ልጅ ሆነን ሳለ የድሮ የበቆዳ አንተ ደሞ ነው ይደው የድሮ ቆዳ ያለ አባዬሽ ብለሽ ታገለሽ ከቤት አይፈቀድልኝም ነበር። ምንም ብለሽ ከልጆች ጋር ብለሽ አጠቂም አለሞየም በቴሌግራም ነበር መስክላችሁ ያፈቃችሁ ስማ ሪከርድ ያረጋች አበባ አይዮሽ ለብለ ዛሬ ታስብሉኝ አላችሁ አስብሉኝ ዛሬ። እሺ ቤተሰቦቼ በጣም ነበር ማይፈቅዱልኝ አበባዮሽ። አንድ ቀን ብያለሁ ከባክሽ ማለት እሱን እኮ ነው ባለፈው እንደ አበባዮሽ ይሄ የአሸንዳ ጊዜ እንጨፍርና ምስሪን ልጅ ያለው ራስ አልጨፈርኩም ምን ያስጨፍር። በነገራችን ላይ ዳኒ አሁንም አበባ ማዞር ይችላል። ጺሙ መላጨት ብቻ ነው የሚጠበቅበት። ዳዳ ባባ
አበባ ራስ ፋሚሊ ጋር ነበር መስጠት የሚፈቀድልኝ ነበረው ማለት ቤተሰብ ጋር ተኪዶ እዛው ቤተሰብ ጋር ግን ደና ጫላ ነበር ብር ነበር የሚሰጠኝ ላንታ ደብቄ ነበር ግን ብዙ ብር ነበር የሚሰጠኝ በዛ ሰዓት ለዛ ነው አየህ ብዙ ጨፈረች አልጨፈረች ኦሬ ማርያም ነው ቤት ነው ጨፈረው ለገቢው ነው በቃ ከቤት እንዳልወጣ ስለሚፈልግ ብቻ ሁሉ ማውር ከዚህ በኋላ ለዲሬክሽን ግን ቢፈቅድላችሁ አሪፍ ነው የሆነ ላይ ቡና ይተው ማየታ እውነት ባይወድ አለማየቴን ማውን ግን ያንዳንዱ ሰው ልጁን ካጥሩ ወዲህ ማሳደግ ጀመረ በፊት አሁንኛ ወተን በኳስ ትገናኛለ በመና በተለያየ ጨዋታ ትገናኛለ በተለይ እንደዚህ ኮምፓውንድ የሆኑ ሰፈር ላይ የሚኖሩ ሰዎች ልጆቻቸው አይደለም ራሳቸው ወላጆቻቸው ከጎረቤት ጋር ይተዋወቁ አብዛኞቹ አሁን ጊዜውም ስለሚያስፈራ እና ለመናገር አሁን ላይ አልደግፍም እኔ አሁን እኔ እንኳን ባደኩበት ስለሆነ እኔ ለምንድን ነው ያላስጨፈሩኝ ለምንድን ነው ያላስኬዱኝ ምናምን እል ነበር ግን አሁን እኔ ታናሽ ወንድም ነኝ ያለኝ እኔ እና አንድ ወንድም ብቻ ነኝ ያለኝ እሱ አሁን እንዲወጣ አልፈልግም እንዳጨ ወጣ እንደዚህ ሆየ ሆየ ምናምን እሱ ማለት ይፈልጋል ያው ሰፈር ውስጥ ከጓደኞች ጋር ምናምን ባይወጣ ባይመጣ ጊዜው ከባድ እውነት እንነጋገር ከተባለ ዝም ብለን ለቀቅ ሁሉም ቦታ እየዞረ መመለስ ይከብዳል በዚህ ሰዓት እና ባህላችን ሳናቀው በቃ ሳይገባን እየተቀየረ እኔ አልጎዳኝም ማለት ነገር ቤቴ እየጨፈርኩኝ እየጨፈሩት ሲመጡ ሪግሬት ማድረገው ነገርማ አለ ያው እየዞርኩኝ ብቻ አለማየቷው እየዞርኩ አለመጨፈሬ እኔ ሁሉም ሰው እድሜው በኋላ ከሚቆጩ ማየት ያለበት ነገር ማየት ያለበት ብዬ ነው ማሰበው ማየት የሌለበትም ነገር አለ አይ አሁን ኑሮ አይ በዚህ ኬዝ ነው ማለት ይሄን ነው ኖርማል ነገር ነው ብዬ አስባለሁ ሜቢ ማምሸቱ አዛ ሊሆን ይችላል ግን ቀን ላይ ከሆነ ግን አሁን ላይ እኔ አሁን እንዳልኩ የሆነ ኤሪያ ተዘጋይቶላቸው እዛው ቦታ ላይ ካልሆነ በስተቀር በፊት ያራችሁ ሰፈር ላይ ነበር ገብቷል ለወንዶችማ ችግር አለው አሁን ለሴትኛው አሁን ላይ ነው ችግሩ ነው ማለት አሁን ላይ ወንድም ለሴትም ችግር አለ እና ታይነን ግን እግዚአብሔር 2017 ላይ ይሄንን ንግግራችንን እንዳይዘልቅ እንዲሆን ገብቶ ካላ ሁላችንም በፍቅር የተማመንን እንኖርበት አመት ያደርጋን ያው ማንንሳቀቅበት ልጆቻችን የትውጡ የትገቡ ብለን ማንንሳቀቅበት አመት እንዲሆን እግዚአብሔርን እውነት ፈጣሪ ይርዳን 2017ን በጥሩ ነገር እንድንቀበል አዎ እኔም የሁላችንም አንድ ቻሌንጅ ላዘጋጅ አኔ ምን እናረጋለን ሳሚ 2017 ላይ ማማሳካት መስፈልጋቸው ነገሮች በከፊል ተናገርና የሚቀጥለው አመት መሳካት እንገበግማለን እናንተ እኔ ብዙ ጊዜ በየአመቱ ቅድም አቀድ አይነት ሰው አይደለሁም ሰው የኖርኩ ነው ነገሮችን ማስተካከለውና ግን ደግሞ በዚህ አመት እኔ ቅድ ሳይሆን ምኞት ነው ያለኝ የመጀመሪያው ምኞቴ ምንድነው ሀገር ሰላም እንድትሆን ይሄ ዘረኝነቱ መገፋፋቱ ጥላቻው ይሄ አለ አይደል አሁን በጣም ይጨነቀን በተለይ እዚህ አመት ላይ በጣም ብዙ ነገሮች ሰምተናልና ከዘረኝነቱም ከክፋቱም ከአክራሪነቱ ምናምን በላይ ሰባዊነት ከፍ ማለት መቻል አለበትና ሁሉም እንደ አንድ ኢትዮጵያዊ ቢታይ ጦርነት በቃ እንደ መገፋፋቱ በቃ እንደ መገዳደሉ በቃ እንደልና እንደ አንድ አሁን በዙሪያችን ነግብጽ እና ሶማሊያ እንግዲህ ቆመው ደሙ ሌላ አተካራ ውስጥ እየገባን ነውና የኛ እናት አባቶች ደግሞ የሚታወቁት በነጻነት ነው ሀገራቸው ንጻ በማውጣት ነው ራሳቸው ነው ዋጋ ከፍለውና ዛሬም እንደዚህ አይነት ትውልድ አለ ግን ያንን ትውልድ በደንብ ጠንካራ ለማድረግ መጀመሪያኛ ዩኒቲ ያስፈልጋል በቃ ጠንክር ያለ ማለት ነውና ዘር አይኑር አይደለም እኔ ዘረኝነት ግን አስፈልጋ አይደለም ብዙዎችን ያጠፋ የበላ ስለሆነ ማለት ነው ሃይማኖትም ይኑር አክራሪነት የሌላውን ሰው መግፋት ምናምን ግን ልክ አይደለምና ይሄ አዲስ አመት እንግዲህ አዲስ ነገር ምን ሰማበት አዲስ ነገር ምን ሰራበት አዲስ ነገር ምን አስብበት አዲስ የሆነ ማንነት ይዘን ሀገራችንንም ህዝባችንንም በአንድነት ትልቅ ወደሚባል ነገር ከፍ ምንልበት የሥራ ዘመን እንዲሆን እመኛለሁ በሌላው ምንድነው ይሄ ጀመርነው አሁን ፖድካስታችን እንግዲህ ሻሞ ፖድካስት የጀመረው መስከረም 1 ነው የሚቀጥለው ደግሞ መስከረም 1 2018 በጥሩ ነገር ብዙ ነገሮቻችንን ገምግመን የአመት ሪፖርታችንን እናቀርብበት ከተመልካቾቻችንም ጋር እንግዲህ አሪፍ የሆኑ ነገሮችን ምክንያቱም እነሱም ቀደም እንዳልከው ዳኒ ማስቀመጥ ያለባቸው ነገር አለ ቅዶቻቸውን ቢያስቀምጡ የራሳቸው ማድረግ የሚፈልጉት መሆን የሚፈልጉት ማሳካት የሚፈልጉትን ነገር ኮሜንት ላይ አስቀምጡት ልክ የዛሬ አመት ተሳክቶልኛል ሆኗል ወይም ደግሞ ካልሆነም ደግሞ ኔክስት እነሱ ያጎደሏቸው ነገሮች አስተካክለው ሌላ አመት ደግሞ እንደገና ሌላ አቀድም ይታቀድበት እንዲሆን ነው ምኞቴ በዚህ አጋጣሚ አሁን ማሳለፍ ምስተላለፍን ፈልገው ነገር ቀድም ያነሳነው ድጋሚ ማንሳት ስለምፈልግ ነው ቀድሞ ኮሜንት አድርገው ብዙ ላይክ ላገኙ ተመልካቾቻችን ሰብስክራይብ አድርገው ሼር ላይክ አድርገው እንግዲህ ሻሞ ፖድካስት ለቤተሰብ ለሆኑ ሶስት ሰዎች ትልልቅ ላይክ ላገኙ
የመጀመሪያው ሽልማታችን ዶሮ ነው። ከዛ በኋላ አንሊሚትድ ዮር ፓኬጅ ነው። የመጨረሻው ደግሞ 500 ብር ካርድ ነው እና ይሄን ማሸነፍ ይችላሉ። ይሄ ጊቭ አዌ በየሳምንቱ የሚቀጥል ነው። ግን ይሄ ሽልማት የሚወጣው የፊታችን ሮብ ከእንግዳችን ጋር ራሱ እንግዳችን ነው ይፋም የሚያደርገው ማለት ነውና የሚፈልጉትንም እንግዳ በዚህ አጋጣሚ ይጻፉልን ነው ይሄን ለማለት ነው። ምን ያህል ሰብስክራይበር ሻሞ ይገባል ብለህ ታስባለህ? ሻሞ ፖድካስት የራስ ስቲሜሽን አስቀምጠና አንድ አመት 14 ነው። አሁን ላይ ያለን ወደ 49000 ሰብስክራይበር አለን። 100000 ምናገኝ 49 እንዳለ 149000 ሰብስክራይበር ብቻውን 100000 ሻሞ ኦንላይን ፕሮግራም ከጀመረም በኋላ ብቻውን 100000 ሰብስክራይበር ያኔ 150000 እንገባለን እንደማለት 150000 እንገባለን ማለት ነውና እንደ እቅድ ይሄንን አስቀምጣለሁ። እኔ ግን ማሻሻያ ላድርግ። ምክንያቱም ዊሽ ማደርገው አንድ አመት ሙሉ 100000 ሰው ብቻ አልጠብቅም። ይሄ ከዛ በላይ ነው ጠብቀው በየኛ ሾው። እርግጠኛ ሆኜ የምነግራችሁ ነገር ሻሞ ፖድካስት በጣም ትልቅ ነገር ይዞ የመጣ ፖድካስት ነው። ስለዚህ እኔ የምጠብቀው እስከአችን አመት 1300000 ሰብስክራይብ እንጠብቃለን። በትንሹ ዊሽ አናደርግም እና ደግሞ 2017ን በጣም ስኬታማ የምንሆንበት ብዙ ሰዎች የልፋችሁበት የጣራችሁትን ነገር በጣም የምታገኙበት መልስ የምታገኙበት አመት እንደሚሆን ተስፋ አደርጋለሁ። እኔ በዚህ በሻሞ ፖድካስት ምደር ይመስለኛል። ዝም ብዬሳስ 2017 ውሸታዊ ነኝ አታሽሪ የምሬ ነው እና ጥሩ ነገር ዊሽ አደርጋለሁ። ለሁላችንም ጥሩ ነገር የምናይበት የምንሰማበት ብቻ እንደሚሆን ተስፋ አደርጋለሁ። እግዚአብሔር ይርዳን። አሜን አሜን። ሁለሽ ሰባት እንግዲህ እኔ በትንሹ ከሻቦ ፖድካስት በመጀመር 250000 መንገባ ይመስለኛል። 200000 ፎሎወር ምናገኝ ሰብስክራይበር ምናገኝ ይመስለኛል። የማን እንደሚቀድም እናያለን። የማን እንደሚ ለሳሚ 150 ነው አልኳ አይደል? እኔ 250 እኔ 300000 ያለው ነው ያለችው። እኔ በርግጠኝነት አሪፍ አሪፍ በጣም እነሱ የሚፈልጉትን እንግዲህ ይዘን እንመጣለን። የተለያዩ ደግሞ መሀል ላይም አድም እናረጋቸው ፕሮግራሞች ሊኖሩ ይችላሉ። ያው ጊዜው ሲደርስ ነው ይፋ የምናደርገው። አዎ መጀመሪያው ግን ያው ፖድካስቱ ላይ ነው ፎከስ የምናደርገው። እናንተ የምትጠይቁትን ጥያቄ የምትፈልጉትን ሰው ኮመንት እንዲመጣላችሁ የምትፈልጉትን ኮመንት አድርጉ። ሳሚ ሜንሽን እንዳደረገው ይህን ቻናላችን ሻሞ ፖድካስትን ሰብስክራይብ አድርጉ፣ ላይክ አድርጉ። ኮመንት ላይ ብዙ ላይክ ያገኘውን ሰው ሶስት ሰዎች እንግዲህ ሽልማት ይኖራል። መልካም እድል ብያለሁ። 2017 እንግዲህ አሪፍ አመት እንደሚሆን ተስፋ እናደርጋለን። የሰላም የጤና የፍቅር ሁሌ አዲስ አመት ሲመጣ ይሄ የምንለው ነገር ነው። ግን 2017 17 ደስ የሚል ቁጥር ይመስለኛል። ማለት ደስ የሚል አመት የሚሆን ይመስለኛል። በጣም እና ለሁላችንም የሚያደርግልን ይሆንልን እና አበባዮሽ አስፍሉኝና የመጀመሪያን ፕሮግራማችንን እሺ። ግን ማለት ትንሽ በሪ ለዘፈን እንስማ ወይስ? አዎ እስቲ በሪ ለፍቃል ልዝፈን? አዎ መጥጆን ዘፈን ባሌላ እንስማ ነው። መጥጆን የባለም ሊሆን ይችላል። መጥጆን ዘፈን ብቻ ያለ ነገር ከዛ እሱን አይተን ካለፈች ወደ ድምናዚ ወራት ያዘሪ በጣም ድምጽን ሲሰሙ ይወዱትና ብዘፍኝና ዘፈን ላይ ዘፍኝልሽም ይችላል። ድምጽሽን ይወዱታል በጣም በጣም እንደኔ ድምጽ እኔ አሁን እኔ ከኔ በላይ ድምጽን ይፈመሰው ለጋጣሚ የሚያናደኝ ነገር ሳሚ ዘፈኖች አሉስ አሁን ዛሬ ሳሚ ድምጽ ባይሆን ያምራል። የኔ ስሙና ሽቃን የፍቅር ዘፈን ኦፕ ኢንተርቴንመንት ብቻ እንደጀምረ እንኳን እኔ ልበብሷ የኔ ምን ቀርቶ የነገረች ነው አዳም የራስ ማን ማረግ ይጠላል ያንተኑ በታይቶ ብርቱካን ሀሎ ሸጋ የምትመጥጥ ከልቤ ገብተሃልና አርፈ ተቀመጥ ወለላል ሀሎ ዛላ ጥቅሽ ውሃ ነገር በላንዴ ጣፍጣሃልና ክረም ከኔ ከፍር ሽሙና ሽሙና ናና ሙና ማን ነው ዘፋኝ ግን ወንድ ነው? አንተ ዳዊት መለስ ማን ማን ተና ሂዋን አያሃ የሂዋን ገብረ ዘፈኑን ወደዋለሁ ግን እሷ ዘፈን የሌላ ዘፈን ይመስለኝ። አይ እንግዲህ እኔ በጣም ወዶ በጣም ወዶ ዘፈን ነው ነው አባዮሽ እንትን ብለን ሻሞ ብለናቸው እንሄዳለን። አባዮሽ ነው አበባዬ ሱ ባለንጀሮቼ
ግቡ በተራ ለምለም እንጨት ሰብሬ ለምለም ቤትስ ክሰራ ለምለም እንኳን ቤትና ለምለም የለኝም ማጥፍ ለምለም ከደጅ አድራለሁ ለምለም ኮኮብ ስቆጥር ለምለም ኮኮብ ቆጥሬ ስገባ ቤቴ ኧረ ቶሎ ግቢ አባቴ ምታ አታ እንቁጣጣሽ እንቆምጣሽ ባበቦሽ በሃል ነብለሽለሽ እንቁጣጣሽ እንቆምጣሽ ባበቦሽ በሃል ነብለሽለሽ አበብ ቆይ የብለሽ ትስፈኛለሽ እንኳን እንኳን አደረሳችሁ ነው ሰክ